ስሜ አሜን ነው አሜን ታመነ አም ሜዲካል ድሮፓውት እንደዛ ይባስተካሽ ለስ ጎ ያ ናው አም ካረንትሊ ሶፍትዌር ኢንጂነር ነኝ አማዞን ዘ ኦንሊ ሪዝን ህክምና የገባሁት የሶፊት ላለማይ ህክምና ተተክ ለዛም ኬንያ ከዛ ኮምፒውተር ሳይንስ ተምረ ያን ደሞ አልተለመደምና ያናል ኮምፒውተር ሳይንስ ተምረ ምን ልታደርግ ነው ኢንተርኔት ካፍቲ መጥተን ከፍት ነው ወይ እንትን ሴድ ኬንያ ደርሶ መልስ ነው ይቆረጡ ከዛ አማዞን መሄድ ምን አስፈልገ ያ እና እንዴት ነበር ኦፖርቹኒቲ ነው ሲያገኝ ኮድ ሬዝ ለክ ኮድ ፑሽ ከማድረግ በፊት አንድ እንዳልኩ ሪቪው ይደረጋል በኮሊጎቹ ሪቪው ይደረጋል አይ ሚን ዩ ዶንት ዋንት ቱ ሉክ ባድ አስደንግጦ ያቃሉ አሉ ኮመንቶች ማብን ይመጣል ሶ ኢንተርንሺፕ እዚ ሰርቻለሁ ዲጂታል አይዲ ባይ ዋት ዱ ዩ ኢትዮጵያ ቢሮክራሲ ሳይኖር ጀርመን እንዴት ጀርመን ቢሮክራሲ ባንክ አካውንት ለመክፈት ቀጠሮ ማሳየስ እንደነበረ ቢን ታምና ኦቨርኦል ሃፒ ነህ አሁን ደስተኛ ነህ ባደረካቸው ዲሲዥኖች በመጣው ፓዝ ሊንክድ ላይ ሰዎችን ዘ ራይት ፒፕል ቱ ኖ ሄልፕስ ዩ አውት Yeah. Different ways. Definitely. How does this look? No. Eh? No. No? Yeah, Devin podcast. I'm so sure if... I don't celebrate it. I'm sure if you don't want to talk about it, I'm sure if you don't want to talk about it. I don't want to talk about it. I'm sure if you think about it. Is she? Dave. Dave. Let me... No, yeah. Some celebrity, I don't know. I think it's for the... Chalur Berek is going to be. Maybe we'll get this. Then no, G, but you know? You avoid eye contact, I think. Okay. And you see my sling, are you? Black minister corner, you know? So? You can creep into... Okay. I see. And that's the corner. Yeah. ምን ያረኩ ነው ምናም ብላ ተሳቀቀ። ግን ከዚህ በኋላ እሺ ካራተሽ። እሺ ግሬ። ችግሪል። እሺ። ኤኒዌይ እንግዲህ የዛሬ ገስታችንን ከስንት ሴታፕ በኋላ እዚህ እንደደረስን ከስንት ሴታፕ በኋላ እሱ ከነገራቸው ያ ሰንሳት 4-5 ሰዓት ናም አም ጆኪንግ። introduce አርግለን ለማያውቁ ሰዎች ማን ያቀኛልሽ ብዙ ያቃል by the way okay ስሜ አሜን ነው አሜን ታመነ medical dropout እንደዛ ይባስተካሽልሽ let's go yeah and now I'm currently software engineer ነኝ amazon I'm based in berlin nice yeah unheard of medical dropout አለ ግን medical dropout what do you mean I mean ታጭራይ ምናምን አይደለም ወአረ በጣም ብዙ አለ ፈልገ ምናምን አዎ 3ኛ አመት 4ኛ አመት ድርሽ ያቆመ ሰው አቃለ በጭንቀት ምናምን ነው አም ደን እኮ በጭንቀት ማ ቢዝነስ ነው ማረው ነው maybe you figure out it's not worth it it's not worth it ካራት አመት በኋላ አይ በቃ አይሆንም ይሄ ለኔ አይደለም ይሄ አይደለም ለኔ አይደለም አራት አመት ፈጅታል ነው አንተ እኔ 7 ወር ቶሎ ነው ወጣው አሬ የማቀው ገና አልተማርኩም ኦልሞስት 3 አመት ምናምን ነው ፕሪሜድ እና ሞጁል 1 ተምሬያለሁ እንት ነበርኩ ቅዱስ ጳውሎስ ነበርኩና ኦኬ አራት ወር ፕሪሜድ ተምሬያለሁ ዌት ጳውሎስ እኮ ተፈተነ ነው ተቀበው አይደል ኢቭን 12 ካለፍክ በኋላ 12 ካለፍክ በኋላ ማትሪክ ውጤት ከሆነ አይ ቲንክ ከ580 በላይ መሆን አለበት ኳሊፋይ ለማድረግ ከዛ ኢንተርቪው ነው የጽሑፍ ፈተና አለ ከዛ የጽሑፍ ፈተናው ላይ ደግሞ በኋላ በሱ የሚወርቁ ሰዎች አሉ የሚያልፋሉ ከዛ በኋላ ደግሞ ኢንተርቪው አለ ሶ ሁለት ፓናል መሰለኝ ሶስት ዶክተር ያለው እና ያን ሁሉ ስታልፍ አልታየም ስፒከር አልታየኝም ሶ ከገባው በኋላ ነው ሶ what happened ያ ምን ተፈጠረ that's so any drum mimachay ምናምን ነገር ቁጥር ምናምን ነው እና the only reason ህክምና የገባሁት የሶፊት ላለማየት like ተመርቄ ስጨርስ ለመማር ይፈልኩትም ፒውር ማትስ ነበር አፕላይድ ማቴማቲክስ ምናምን ነገር ያ ፒውር ማቴማቲክስ ጭራሽ የሶፊት የሌለበት ፊልድ ያ በጣም አታገኝም ፊልድ ስራ ምናምን ነገር እና አሁን ታስበው ተመርቄ አፕላይድ ማቴማቲክስ ምንድነው ሰራው ምናምን ነገር እና በትንሽ ባገኘውትም ኮኔክሽን በነበረኝ ኮኔክሽን ሰዎች ለመጠየቅ ሞክር አፕላይድ ማቴማቲክስ የተማሩ
እዛው ግቢው ነው የሚቀሩት በጣም እንትን ሰቃይ ከመሆንክ ምናምን ነገር እና ጨርሼ ላይክ ስራ መፈለግ ምናምን ነገር አዛ ነው ብለው ሰዎች ስለነገሩኝም እኔ ደግሞ ሰው ፊትም ማየት በቃ ስለማልችልበትም ስለማልፈልግም አፍሪካ ውስጥ ነው ያለ ነው ህክምና ብማር ዶክተር ብሆን ዞሮ ዞሮ ታካሚ አይታጣም ብዬ እና ለዛ ነበር ጆይን ያደረኩት። በእርግጥ ባዮሎጂ ደስ ይለኛል፣ ግን ባዮሎጂ ኢዝ ኮምፕሊትሊ ዲፍረንት ከህክምና እና ያ እነዛን እንትኖች አልፌ ነው የገባሁት። ማትሪክ ትንሽ ውጤት ያሪፍ ነበረ። ከዛ ከኢንተርቪውን ነው የጽሁፍ ፈተናውን አለፍኩ። ኢንተርቪውን አለፍኩ መቶ ነበረ መሰለኝ የገባ ነው። 3000 ምናምን ሰው ነበር የተወዳደረ። 100 ሰው? ያ 100 ሰው ነው። እሱም ከ3000 ማለት አብዛኛው የሚጠለው በእንትኑ ነው። 3000 ማለት አሁን ማትሪክ ውጤታቸው እንደዚህ ከ560 ወይም 80 እንደዛ ነገር ከፍ ያሉ ሰዎች ማለት ነው። እና አፕላይ ያደረጉ ሳይሆን በአጠቃላይ ነው አፕላይ ያደረጉት ማለት ነው። አፕላይ ያደረጉት ኳሊፋይ ሆኖ ፕሪ ኳሊፊኬሽን አለ። ፕሪ ኳሊፊኬሽኑ ውጤት 560 ወይም 580 እርግጠኛ አይደለም፣ ከዛ በላይ መሆን ነበረበት። እና ከዛ ደግሞ አብዛኛው ሰው የሚወርቀው በጽሁፉ ነው። በጽሁፉ ይወርቃል። ከዛ 300 ምናምን ሰው ያልፋል ኢንተርቪው ላይ ነው። ከዛ ኢንተርቪው ደግሞ ያደርጓል። የባዮሎጂ እውቀትን ነው አይ ቲንክ ኢንተርቪው የሚያደርጉት፣ ያኔም ማስታወሰው እሱ ነው። ከዛ ገባው ጳውሎስ እና ፕሪሜድ ተማርኩ። ፕሪሜድ አሪፍ ነበር፣ እንደ ሃይ ስኩል በለው። ላይክ ለፈተና ሲደርስ ነበር ስናነብ ነበር እና አሪፍ ነበር። ከዛ ግን ሞጁል 1 ተምሬያለሁ። ሞጁል 1 አየሁ። እኔ ቁጥር እንዳልኳችሁ ቁጥር ነበር ደስ የሚለኝ። ላይብረሪው ጳውሎስ አሁንም ካልተሳሳትኩ 22 ሰዓት ይከፈታል በቀን ውስጥ። ለሁለት ሰዓት ብቻ ነው የሚዘጋው። አረባከ አ ሶ ኤቭሪዋን ኢዝ ስተዲንግ ካትሮል ያጠኑ ነው። ያ በደስ ባለ ሰዓት ገብተ እንትን ትላለህ። ካትሮል ሰዓት ከጧቱ 12 ሰዓት እስከ 2 ሰዓት ነው የሚዘጋው። ኦኬ ኢላ ጽዳት ማለት ሶ አለ። እኔ አሁን እንዳልኩ ሽምደዳ ምናምን ደስ አይለኝም፣ አልችልበትም። ገብቼ ትዝ ይለኛል ላይክ እኛ ብዙ ሰዓት ቆይተን አንብበን ምናምን ነገር። እኔ ደግሞ ላይክ አይ ሃቭ አ ዊርድ ቢሄቪየር። ከሶስት ሰዓት በኋላ ለምን እስከ ሁለት ሰዓት እስከ ምሽቱ ሁለት ሰዓት አልተኛም፣ ከሶስት ሰዓት በኋላ እንቅልፍ ይመጣል። አይ ኒድ ቱ ስሊፕ፣ እኔ መተኛት አለብኝ። እና ምንድነው የማደርገው ሌሊት ተነስቼ ነው ማጠናው ማለት። ኦኬ ሶ ያ ሶስት ሰዓት እንትን እላለሁ። ሶስት ሰዓት ተኛና ከዛ ሰባት ሰዓት እንደዛ እነሳለሁ። ከዛ 11 ሰዓት ወይም 12 ሰዓት ላይ ተመልሼ ተኛለሁ። ፈርስት ሴሚስተር ግሬድ እንዴት ነበር ግን? ፕሪሚድ አሪፍ ነበር። ፎር ነው የወጣት። ኧረ እባክህ ፕሪሚድ አሪፍ ነበር። ፕሪሚድ ሳይኮሎጂ ያ ሳይኮሎጂ ሶሺዮሎጂ ላይክ ሪል ህክምናውም አይደለም። እና እንግሊዝኛም ተምረናል። እና እንትን ነው ላይክ ህክምና ጋር ኦኬ እነዚህ ሳይኮሎጂ ሶሺዮሎጂ ምናምን የሚባሉት ነገሮች ካልሆነ በስተቀር ትክክለኛው ህክምና አይደለም የተማርኩት። እና አሪፍ ነበረ ፕሪሜድ። አሪፍ ጓደኞች ምናምን ነበሩ ምናምን ነገር። ሞጁል ዋንስ ምንድን ነው? ሞጁል ዋን ሶ ጳውሎስ ላይክ ምንድን ነበረ ሌጋሲ ምሳሌ ኦልድ ሲስተም እና ኢንተግሬትድ የሚባላል። ሌሎች ዩኒቨርሲቲዎች የሚያስተምሩት ለምሳሌ እንትን አለ ፊዚዮሎጂ ህክምና ላይ ፊዚዮሎጂ የሚባላል የሰውነት ፓርቶች ፊዚካል ቦዲ ምናምን ነገር የምታጠናው። ከዛ ሌላ ካልተሳሳትኩ አይገስ ስሞቹ አሁን እየጠፉብኝ ነው ከብዙ እንትን በኋላ፣ ግን የብቻ የእንትን የሴንት ፖል ኢንተግሬትድ ነው። ያ ማለት በሲስተም ነው የምትማረው። ሰው ለምሳሌ ሰርኩላቶሪ ሲስተም ከሆነ ሰርኩላቶሪ ሲስተም ላይ ፊዚዮሎጂውን ትማራለ። እንደ ፋርማኮሎጂውን የእንትኑን ለምሳሌ ሰርኩሌሽን ሲስተም እንትኖች አርሉታል። ለምሳሌ ብለድ አለው ሀርት ምናምን አለው። ስለዚህ የፊዚዮሎጂ ፓርቱን ትማራለ። አውዝ ዩር ኤክስፒሪየንስ ዶ ብትነግረንም ስለ ትምህርቱ እኔ ምንም አውቀው ነገር የለም። ዝም ብዬ ነው ጭንቅላሴ ምነቀልቆች። ብቻ እንደዛ ኢንቴግሬት ስለሆነ ኤክስፒሪየንስ ወዛም ያው በቃ ማማረር ምናምን አለ። ምክንያቱም እንዳልኩ ተማሪዎች ላይብራሪ ይገባሉ። አንዳንድ ተማሪዎች አሉ ዲያ ጊፍትድ ለዚህ የተሰጡ ምናምን ነገር ገብተው ሁለት ሰዓት ሶስት ሰዓት በቃ የሆነ በቃሉ ጽሁፍ ይመጣል። ያ ይሸመድዱታል ምናምን ነገር እና ለእነሱ ይሰራላቸዋል። እኛ ያለን ደግሞ መተን ማታ ገብተን ምናምን ነገር ያው ላይክ ለእኔ ቶሎ ቶሎ ላይክ አንብቤ ሶስት አራት ታነባለ እና አየሁት ዝም ብዬ ሳስበው ምናምን ነገር ሰባት ዓመት እንደዛ ሳረግ ከዛ ደግሞ እዛም እኔ እየተማርኩ ያለውም
ዶክተሮች እኮ ስራ ያገኙ አይደለም ይባልም እንት ነበር ኢቨን ዳት ታይም ማለት ነውና አይ በቃ እሱ እንኳን እና ቢያገኙም ስራ ያና ላይ ከፈላቸው እና እንደዛ የሚባል ነገር አበረና ሊትራሊ ቦዶ ኖሮ ትምርቱን አትሊስት በቃ ኢንጆይ ያርኩት ስራ ባላገኝ ማለት ችግር የለም ሚለው አስተሳሰብ ይኖር ይችላል ግን ኢንጆይም ያርኩት አይደለም ሊትራሊ መክሊቴም አይደለም በቃ አይ ፊገር አውት እዛ ያለው እና አይ ዋዝ ሉኪንግ ፎር አን ኢስኬፕ ወይ ማምለጫ መንገድ ነበር ስፈልግ የነበረው ማለት ምን አሁን ከገባ በኋላ ሰባት ዶክ ያ ቤት ስራሱ ምን ያው ደሞ እኔ አሁን ለምሳሌ እንዳልኩ ለሰፈርም ቅርብ ነው አስኳ አካባቢ ነው እና ደስ ሲለኝ ታክሲ ጀምና ብሎ አንድ ታክሲና ተቤት ሄዳለሁ ኦኬ ቤተሰብ አይከፍልም ጳውሎስ ደግሞ ስሙ ማሪፍ ነው ጳውሎስ ነው ልጅ ህክምና ጳውሎስ ነው ማለት ነው ነገር አሪፍ ነበረ ግን በቃ እና ሶ እየፈለኩ የነበረው ስኮላርሺፕ ነው እንዳልኩ በቃ ስኮላርሺፕ ምክንያቱም ወጥቼም ፕራይቬት ከገባው ለፋሚሊም ላይክ መክፈል አለባቸው ከዛ ደግሞ አይ ፌልት ላይክ ኢትስ አ ዳውንግሬድ ወተ እንትን ምንድነው ስራ ለማግኘት ወይ በትንሽ መከፈል ምናምን አዎ ፕራይቬት መግባት ከዛ ሀስል ማድረግ አለብኝ በጣም ኤግዛክትሊ እነሱን ማድረግ አለብኝና ሶ ይሄ ሁሉ ከጓደኞቼ ጋር እዛ ያሉ ጓደኞቼ አሉ አንድ ዶር ባይዘዊ በዚያ አጋጣሚ ዶርም ሰባት ትላል ግን ዶርም ሰባት ይባለ ጓደኞቼ ነበሩና ብዙ ሰዎች እያወራን ምናምን ነገር እንትን ነበር like አሪፍ አይደለም ውሳኔያችን ጥሩ አይደለም እንል ነበር የተወሰኑ ልጆች የተወላችንም አይደለም የተወሰኑ ልጆች ነንና እና እንደዚህ ኮንቨርሴሽኑ ነበር እና there was a funny moment ያጋጠመኝ like አንዳንድ ቢልድ አፕ የሚያደርግ ኬዝ አለ ከዛ ኢሚዲየት ኮዝ ይኖራል ለመወሰን ኦኬ እና there was a funny moment that happened እንደዚህ እንዳልኳቸው አንብቤ ምናምን ነገር like 14 ሰዓት ተዘጋ እና ቶሎ በቃ 11 ሰዓት ተኩል ምናምን ነው ከላይብራሪ ወጣውና ዶርም ገብቼ ተኝቼ ጧት 2 ሰዓት ክላስ ገባለሁ ብዬ ከዛም በኋላ አይ ቲንክ 1 ሰዓት ተኩል ምናምን እንደዚህ ነው ተኛውት በቃ 1 ሰዓት ተኩል ተኛውና 11 ተኩል ገብቼ ወደ 1 ሰዓት ምናምን ላይ ተነሳውና ቶ በቃ ሻወር ሄጄ መውሰድ አለብኝ ከዛም በኋላ ወደ ክላስ ሄዳለሁ 2 ሰዓት ነው የሚጀምረው እና ደግሞ ስትሪክት ነበሩ አስተማሪዎች አንዳንድ በር የሚዘጉ አስተማሪዎች ነበሩ ላይካ እና ይሄ ጄ እዛ ጋር ኦቶሪቲ ያ እንደዛ ሶ ቶሎ ለመድረስ ብዬ ከዛ አንድ ሰዓት ላይ በአላርም ተነቀውና ስቲል በእንቅልፍ ልብ ውስጥ ነበርኩና ከዶርም የወጣው ሶ ለከ ዶርማችን እንደዚህ ቀጥታ ይሄ ጄ ታጠፌ ነው ወደ እንትኑ የሚሄደው ወደ ሻወር ቤቱ ሽንት ቤቱ እዛ ነው ያለውና ፎጤን አርጌ ወጥቼ እየተራመርኩ እንቅልፍ ወሰደ አይኔን ጨፈንኩ የምር በእውነት እንቅልፍ ቤት ውስጥ ነበርኩና አይኔን ጨፈንኩና ግውስ ነው የነቀውት ግን በገጨ የዶርም በራልና እና ገብች እና እንደዚህ በቃ ነቀውና እንደዛ ሻሽቼ ሹፌቴጂ ምናምን ነገር ወጣው እና እዛ ደርሼ ተመልሼ ስመጣ ዶር እንዴ አቤና ምን ሆነ ነው ምናምን ብሎ ይስቅብኛልና ሳይው በመስተዋት እንደዚህ አውጣለች ማለት የዛን ቀን ቀጣውት ክላስ ኦኬ አቤት ተመለስኩ አው ወደ ቤት ሄድኩ እንጂ ግቢ ውስጥ ማልዋልኩ አንድ ታክሲ ስለሆነች ተማሪውን ላብያኝ እዚህ ብዬ በቃ ወጣ አይ መውጣት አለብኝ ከዚህ ከመና መውጣት አለብኝ ሶ ስኮላርሺፑን ያገኘው while you're learning ነው በቃ ተተከውጣ በኋላ ያ የስኮላርሺፑ እየተማርኩ ነው ሶ አንዴ ላይብራሪ ቁጭ ብዬ ማታ ላይት ነውና ላይክ አንብበን ዩቲዩብ ረፍት ላይ ዩቲዩብ ታለ ቪዲዮ እና አድ ፖፕ አፕ አለች እቺ የምትመጣ አሁን ይኖር አይኖር እርግጠኛ አይደለም የነች አድ ፖፕ አፕ ነበረች ዩቲዩብ ላይ የምትመጣ እና ማትስ ኮንቴስት ፎር ፉል ስኮላርሺፕ ይላል እና ዩኒቨርሲቲ እንደሆነ አላቅም አላወቅኩም ማትስ ኮንቴስት ፉል ስኮላርሺፕ ዳትስ ማይ ቲንግ በቃ ማትስ ውድድር ነው ፉል ስኮላርሺፕ ነው እና ያኔ እንዳልኩ ስድስት ወር ሰባት ወር ሆኛለሁ ላይክ ስድስት ወር መሰለኛ ስድስት ወር ህክምና ከገባው ሂሳብም እንትን አድርጌ አላቅም ቪዚትም አድርጌ አላቅም ላይክ ግን ስቲል አስታውሰዋል እና አይ ቲንክ በሚድል ኦፍ ዘ ዊክ ነው ያንን አድቨርታይዝመንት ያየሁት ቅዳሜ ዕለት ነው ማት ኮንቴስቱ ራዲሰን ብሎ ነበረ እዚህ ነበር አዎ ራዲሰን ብሎ እዚህ ነበረ ስሙ ስትራትሞ ዩኒቨርሲቲ ይባላል ስትራትሞ ዩኒቨርሲቲ ነው እና የኬንያ ነው ቤዝድ ያደረገው ናይሮቢ ሶ እሱን አየው እና ላይክ ማይ ፍሬንድስ ወር ላይክ ቤት ስኬፕቲካል እና አልተለመደም እንትን ለትምህርት አፍሪካ ሀገር መሄድ አይደል አልተለመደም በኬንያ ምናምን ነገር
ለዛም ከዛ so again there was a friend of mine aun abren nilal baka chigre yelma le abren hedin so he was just seated there ab liya kayde no hedo altafetano so he didn't want yeah he didn't want asum kemna biwata des ilwal mna min neger gin altafetano abren no hedo zum blo okay na aun kemna I already wotwal gin abren heda na match contestun todadare mna min neger so scholarship le best boy na best girl le neber na ya algebra neber 40 tiyaqi ya hulunum wede 50 60 tamarish mna neberu ያ ማትስ ኮንቴስቱን ተፈተንኩ አይ ውጤቴ ማሪፍ ነበርና ያ ወስ ዘ ቶፕ ስለነበረ ዴ ጌቭ ሚ ፉል ስኮላርሺፕ ነገር ሶ ለኢትዮጵያኖች ብቻ ነበር ስኮላርሺፕ አዎ ኢትዮጵያ ውስጥ ነው የተዘጋጀው ሶ ዩኒቨርሲቲው ምን አለው ትሬንድ አለው በየአፍሪካን ሀገር ሶ አይ ሚን ሌተር ኦን አይ ኩድ ቶክ አባውት ዘ ዩኒቨርሲቲ ግን ከአሁን ከ80 ወይም ከ90 ሀገራት የተወጣጡ ሰዎች ወይም ስታፎች ተማሪዎች ወይም ስታፎች ነው ያሉበት ዩኒቨርሲቲ ውስጥ ማለት ነው እና ምንድነው የሚያደርጉት ዴ ሃቭ አ ትሬንድ በየአመቱ ሁሉም አፍሪካ ሀገር ለሜድ ይሞክራሉ እንደዚህ ፉል ስኮላርሺፕ እየሰጡ ማለት በማትስ ኮንቴስት እንደዛ ነው ተማሪዎችን እንት የሚሉ ኮሌክት የሚያደርጉት ሶ ዴ ጋደር ዘ ቶፕ ተማሪዎችን ከዛ ዴ ፕሪች አባውት ዘ ዩኒቨርሲቲ ደሞ ኦን ዘ ኦፕን ዴይ ነው እና ከዛ ይመጣሉ ተማሪዎች ምናምን ነገር በነፃኑም ያስተምሩት ወይስ እዚህ ሃይሊ ፔድ በጣም ሃይሊ ኢትስ ኤክስፔንሲቭ ለመናገር ያህል ከ2000 እስከ $3000 ነው በሴሚስተር so it's ለነሱ ፕሮሞሽን ነው ማለት ነው yeah it's a promotion እና ግን ብዙ so Kenya ውስጥ you need to pay good to have a good education ማለት ነው እና እኛ ሀገር ብቻ ነው በመንግስት ዩኒቨርሲቲ ሁላ ተከፍላል የተወሰነ ብር እኛ ስንወጣ ለምሳሌ ምን ከፍላል እንደዛ አንከፍልም ከያዙ አው እዛ ግን ተከፍላል so ግን it's some private universities አሪፍ ናቸው እዛ Kenya ውስጥ so ያ ለዛ ነበር እንደ ኦፕን ዴይ ነበር የመጡት so I won the maths contest now አልወሰንኩም so withdraw ምናምን አልሞላሁም ቀጠልኩ መማሪ ምናምን ነገር so July ላይ ነው intake የነበረው 2019 July ላይ ነበር intake so I think Antonia scholarship ነው ያገኘሁት they came April መሰለኝ ያ July very much April May yeah April April ስለዚህ May June ተመሪያለሁ ሰፖሎስ ቀጠልኩ ምናምን ነገር ዩዘን ሳር ላይ ምን ደበረ ለክ የሆነ ፈተናውን ተፈትናል ወይ ዩ ኤክስፔክቲንግ ሪዛልትስ ነገር ነው ወዲያ ወዲያ ነው እዛው አርሞ ነው እዛው ነው ያ ሶ አይ ስኮላርሺፕ እንዳገኘም ታቀደ ያ ስኮላርሺፕ አገኘው ዴ እዛው አርሞ ነው የሰጡን ውጤቱን ከዛ ስኮላርሺፕ ያገኙ ተማሪዎችን ተነገራቸው አንድ ሰዓት አንድ ሴት ነበረች እና እኔ ነበርኩኝ እኔ አይ ጀስት ዌንት ዊዝ ማይ ፍሬንድ ምናምን ነገር ሌሎች ምናምን ከፓረንታቸው ጋር ነው ዴ ቱክ ሲሪየስሊ እና ከፓረንታቸው ጋር ዩቲዩብ ላይ ተኮን ይድ እኔ እና ደግሞ ላይክ ምንም ፕራክቲስ ምናምን አላረኩም ኢትስ ጀስት አልጀብራ ነበር ዘ ጉድ ቲንግ እና ወርድ ፕሮብለምስ ምናምን ነበሩ ሶ አይ ጎት ዘ ፉል ስኮላርሺፕ በቃ ምንም ዳልተ ታሪ ዋይ ዩ ጎ ባክ ቱ ስኩል አይ ሚን አይ ዋዝ ኖት ሹር ላይክ ዳትስ ዌን ላይክ ኦፕን ዴይ ላይ ነው ኬንያ እንደሆነ ያወቅኩት ማለት ነው ኬንያ ናይሮቢ ነው ዩኒቨርሲቲው ጠረጠርኬዛን ያ አይ ሚን ላይክ ሺ የተለመደ ነገር አይደለም ኬንያ ሜድ ሶ አይ ኒድ ቱ ኮንተምፕሌት ራይት ማሰብ አለብኝ ፋሚሊ መናገር አለብኝ ጓደኞቼ ምናምን ነገር እና ህክምና ደግሞ በስንት መከራ የገባሁት ስለዚህ ዝም ብዬ ድሮፕ አውት ማድረግ አልፈለኩም እና ሶ ያቀጠልኩኝ ሶ አይ ዋዝ ጀስት ቴሊንግ ማይ ፍሬንድስ እየነገርኳቸው ነበረ ስኮላርሺፕ እኮ አገኘሁ እና ዴይ ኒው አክቹዋሊ ሄ ጄምስ ወዳደር ምናምን ነገር እና ብዙ ሰዎች ዴ ወ ስኬፕቲካል እንዳልኩ ኬንያ አልተለመደም ስኮላርሺፕ መማር እና ደግሞ ህክምና ነው ትቼ የሚሄደው እና ደግሞ የመረጥኩት ፊልድ ኮምፒውተር ሳይንስ ነው ሶ ኮምፒውተር ሳይንስ እንዴት ነው የመረጥከው ካልከኝ ባክግራውንድ ምናምን አልነበረኝም ሶ ዩ ካድሚሽንስ ኦፊስ ስለ ዩኒቨርሲቲ ሲያወራ ያሉን ኮርሶች እነዚህ ናቸው ኮምፒውተር ሳይንስ ከዚህ ውስጥ ኮምፒውተር ሳይንስ ማትስ አለዋል ማትስ ካልኩሌት አድርጉና በቃ ኮድ ማድረግ ብቻ ነው ምናምን አለ so yeah that's mine bye እሺ በዛ ነው ኮምፒውተር ሳይንስ እና በቃ እንዳልኩ ለጓደኞቼም ለቤተም ስነግራቸው ከከመና ተተክ ለዛም ኬንያ ከዛ ኮምፒውተር ሳይንስ ተምረ ያን ደግሞ አልተለመደምና ያናል ኮምፒውተር ሳይንስ ተምረ ምን ልታደርግ ነው ኢንተርኔት ካፍቲ መጥተን ከፍት ነው ወይ በኋላ ስራ ፈትልቶን ነው ወይ ያ ብዙ እንት ነበር ብዙ ቮይስ ምናምን ነገር ሰዎች ምናምን የሚሉት ነበር ብዙ ሰው እርግጠኛ ነበር እና something that እኔንም ያሳመንኩት ራሴን ቤትም ስነግራቸው ኮምፒውተር ሳይንስም አሁን እንደምወደው እርግጠኛ ያለው ማትስ አለው ተብያለው ሶ ማትስን ወደዋለው ባልወደውም ግን አራት አመት ነው የምማረው
ሰባት አመት ከመማር አራት አመት ተምሪ እግሬ ወደ መረኝ ቢሄድ ይችላል። በሶስት አመቱ ሌላ ነገር አ ሌላ ነገር ከዛ ደግሞ እዛም ብዙ ኦፖርቹኒቲዎች ይኖራሉ ምናምን ነገር ብዬ ነው። በእርግጥ ዩኒቨርሲቲው ፒች ሲያደርጉልን አድሚሽንስ ጋዩ በጣም አሪፍ አሪፍ እንትን አላቸው። ዩኒቨርሲቲው ላፕቶፕ ይሰጣል እንደገባ ሜዲሲን በለው በቃ እንትን አለ። ኢንተርናሽናል ትሪፕ ምናምን አላቸው ሶስተኛ ዓመት ላይ ዩኒቨርሲቲው ፔይን ና ፓርት ኦፍ ስኩል ፊ ነው። ስኩል ፊ ነው ግን እኔ ፉል ስኮላርሺፕ ስለሆንክ ያው ኢት ዊል ቢ ከቨርድ እና ኢንተርናሽናል ትሪፖች ምናምን ይኖሩታል። አሁን ላይ ኬንያ ውስጥ እንደዚህ አይነት ዩኒቨርሲቲ አሉ ይትላል። ሶ ኢት ሀዝ አ ቢግ ኔም እና እንትናቸውም ሎ ስኩላቸው ባይ ዘ ዌይ ላይክ ከሃርቫርድ ጋር ኮምፒት አድርጎ ምናምን አሸንፏል እንደዚህ ሙት ምናምን ነገር። ኢትስ ላይክ ኢትስ እኔ አላወቅኩትም እስከዛ እንጂ ኢትስ አ ቢግ ኔም። ያ ዊ ካን ቶክ አባውት ኢት ሌተር ኦን እኔ ካምፓስ ጆርኒ ላይ ግን ያ ሶ ነገርኳቸው ሪጋርድለስ አራት አመት ብማር ይሻለኛል ምናምን አልኩ። ግን አይ ስቲል ኮንቲኒድ ለርኒንግ ሜዲሲኒን ሶ ፍላይቴ እንደ ነገ ሆኖ ዛሬ ነው ዊዝድሮ የሞሎት ቢሮክራሲ አላስቸገሩም የልትሄድ ነው ምናምን። አሁን እዚህ ጋር አሁን ባወራ ከሰሙት ምናምን ዊዝድሮ መምላት አለብህ እንዲህ ለመጣት ላይክ አይ ዋንትድ ቱ ዱ ኢት ዘ ራይት ዌይ ያ ዝም ብለው ብትወጣ እዳ ይጠራቀማል። የምን እዳ? ያልተማርኩበት አድሚት ያላረኩበት የምን እዳ ነው? አይ ጋስ ቀጣይ አመት አድሚት ማድረግ አለብህ ኮው ኤቭሪ ኢየር አይደል አድሚት ያ ግን አይ ዋንትድ ቱ ፎሎ ዘ ትክክለኛውን ፓስ ተመልሼ መጣው የሚለውም አለ። እርግጠኛ ያለውም እኮ አዳት ታይም እኮ ተመልሼ እንኳ ምመጣ አንድ አመት ቆይቼ እንትላለሁ እንትን ሲሄድ ኬንያ ደርሶ መልስ ነው የቆረጥኩት። እንዴት ቀልዳል እንዴ? ደርሶ መልስ ነው ካልተመቸኝ የወር ደርሶ መልስ ማለት ምን ነበር ግን የኬንያ ያለ አስበ የሄድኩ ኬንያ ቪዲዮዎች ምናምን ለማየት አልሞከርክም? አይቻሉ ዩኒቨርሲቲው ኢትስ ኩል በጣም ደስ ይላል። ኢቨን ኢንቫይሮንመንት ኬንያ ሀገሩ ናይሮቢ ምን ይመስላል ምናምን ብለህ አይቻለሁ ምናምን ነገር ናይሮቢ ነው ኢትስ ቤዝሊ ናይሮቢ አይቻለሁ። ግን ኢንቫይሮንመንቱ ያን ሀልም ብዙ ቪዲዮዎቹ ኢንትረስቲንግ ምናምን አይደሉም። አፍሪካ ሀገር የአፍሪካ ሀገር ነው እና ደግሞ ፎሰም ሪዝን ማለት ነው የአፍሪካ ፎሰም ሪዝን የአፍሪካ ሀገሮች የሚቀረጹበት የቪዲዮ ላይክ ኢሜጅ የሆነ የተለየ የተበታ አንደኔት ፊልተር ባይ ዘ ዌይ ኦን ዛት ኖት የሆነ ትሬንድ ነበረ ሶሻል ሚዲያ ላይ ፎቶ ስታነሳ አፕሊኬሽኖቹ ቤዝድ ኦን ዩር ሎኬሽን ዴይ ሜድ ኢት ዴይ አድ ሰም ፊልተር ምናምን ብሎ ኢትስ ኮንስፒሬሲ ግን እና ለማሳለፍ ላይቲንጉ የፀሐይ አንግል ምናምን ምናምን ይፈጥራል ነው ሊሆን ይችላል አላውቅም። አይ ዶንት ኖ ፎር ሰም ሪዝን ሁሉም የአፍሪካ ሀገር የፈለገ ቦታው ቢያመሩላ በአካል ይክንቴል ያ እንትን እንደሆነ ስዊርዳ እና አቃ እሱ ኢትስ ጀስት ዘ ዩኒቨርሲቲ ቪዲዮዎች ምናምን ነገር ፕሮሞሽን ላይ በጣም ይሰራሉ። ሶ አይ ሃቭ ቱ ጊቭ ዴም እና ብዙ ሰዎች የሚመጡት እንደዛ ነው። So that's why I decided ሄድክ ከዛ በኋላ እንዴት ነበር ስትሄድ አሸኛት ቤተሰብ ምናምን ሲሸኝ ምን ብሎ ነው የሸኘ? Actually I went ከማዘሬ ጋር ማዘሬ ኮንቪንስ ዳልሆነችም ስቲል አይማ የወደቀበት ማየት አለች። Yeah so we went አንድ ላይ ሄድን እና አየች ዩኒቨርሲቲ ምናምን አቃ መኪና ልኮ ምናምን የሚቀበሉ እሱ ሆስፒታል ይታላቸው የትም የሌለ ነው መኪና ልኮ ይቀበለዋል። እኛ ሀገር ብቻ አልኩ ባይዘ እንደዚህ ነገር የተመታ ምን ነው ያ እኔ አስቱም በመኪና ልኮ ይቀበላል። ከየት ነው መኪና ልኮ? ከመናሪያ በቅጥቅጥ ሰው ባለው ነው ከኤርፖርት ልኮ ነው የተቀበሉኝ ከማዘር ጋር። ሶ ዴይ አክቹዋሊ ሄልፕ ዩ አውት እንትን ሁላ ሴትን ለማድረግ ኦኬ ምንድነው ሲም ለማውጣት ምናምን ነገር አድሚሽንስ ኦፊስ ውስጥ የሚሰሩ ኢንተርኖች ምናምን አሉ እና እነሱን አሳይን ያደርጉልን እና ሴትል እስከምታደርግ ሆስቴልም እኔ እዛ ሲሄድ ሆስቴል ዩኒቨርሲቲ ፕራይቬት ነው ዶርም ምናምን የለውም። ኦኬ ያ ሶ ዶርም ሃው ዱ ዘ ወርክ ታዲያ? ያ ኢቨን ዶ ኢት ዋዝ አ ፉል ስኮላርሺፕ ለሆስቴል ምናምን ከቨር አያደርጉም። ሶ ዩ ሃቭ ቱ ፔ ራስ ማለት ሶ ዘ ኤስቲሜሽን ዋዝ ሶ ዳትስ ዋን ኦፍ ዘ ሪዘንስ አይ ጋስ ዘ ፎክስ ወር ላይክ skeptical idle so yekefelku no so the at that point I guess 13000 Kenyan shilling mnaam neger meseleng normal hostelloch mnaam neger it's a house we do have in the cook metareg mnaam madam neger alech gin it's a bunk bed mnaam neger yallo enten no na so estimation beka constrained on a life beka beki on a life lemenor mnaam I guess bower eske መቶ ኦልሞስት 200 ዶላር ምናምን ያስፈልግ ነበር። 200 ዶላር በዛን ስንት ማለት ነው? 10000 ብር አካባቢ እንደዛ። if like how would you get the money demo bank every dollar slow ነው ማለት እና there's no way demo ብርን ወደ ሺሊንግ መቀየርበት any bank yeah
Yeah. So it's one of the reasons. Sunum. Gen the university und ikabaluhna. They just take you to the safest and the best hostel. Rasachu list allacho. And they negotiate on your behalf mnam neger to get a good price. አሪፍ ፕራይስም እንድታገኝ ሌሎች ተማሪዎችም እንዳንተ ያሉ ይመጣሉ ከተለያየ ሀገራት ከተለያየ አፍሪካ ሀገራት ነው የሚመጡት ያው እዛ አካባቢ ኬንያ ውስጥ ማይኖርስ ከሆነ ግዴታ ዶርሚተሪ ያስፈልጋል ወይም ሊቪንግ ኮንዲሽንስ ያ እንደዛ ነውና እኔ የገባሁበት ሆስቴል አንድ ኬንያዊ ነው ሁለት ኬንያዊ ነበር የነበረው አምስት ስድስት ነበር ሌላው ከሩዋንዳ ኮንጎ ዩጋንዳ የመጡ ተማሪዎች ነበሩ እና ያ ሆስቴል አሲዝዋል ሲምና ምን ተውጣ ይረዷል and then እንትናለ ለአዲስ ተማሪዎች ኦፕን ዲያለ ኔትወርክ መታረጉበት አም ኔትወርክ መታረጉበት they tell you about the university culture and እንደዛ ነገር ይሄ 2019 ላይ ማለት ነው ጁላይ ከፍያ እንዳሉ ሲያቁ ቤተሰቦች ምንም አላሉ so this was the thing said like እንትናል work study የሚባል ፕሮግራም አላችሁ ዩኒቨርሲቲ ስተር አለ ይከፍሏል ግን ያ ካንደኛ ከመጀመሪያ ካንደኛ አመት በኋላ ነው እንደዛ ማድረግ የምችለው ኦኬ ግን ላይክ ኢፍ ዩ ኤስዮ እንትነን አንደኛ ሴሚስተር ውጤት አሪፍ ከሆነ ካንደኛ ሴሚስተር በኋላም ይቻላል ሶ ለ ዋን ኦፍ ዘ ሪዝንስ ለቤተሰቦች ምክንያት ስነግራቸው ለማሳመን አንደኛ አራት አመት ነው የምማረው ሁለተኛ ደግሞ በከፍሉ በከፍሉ እስከ አንድ ሴሚስተር ነው መከፍሉት ከዛ በኋላ ችግር የለም ምናምን ብያቸዋለሁ ሶ አሚና ታቆ ፊልድ ላይ ማለት ነው ቤት ይያርክ ኢሻ ዩ ሃቭ ቱ ቴክ አ ሪስክ አንዳንድ እና እኔ እርግጠኛ ሆኜ ላይክ ይሄ ልጅ በቃ ያቋል ማለት ነው ምናምን ብሎ ነው ኮንፊደንስ አሪ ከምና መውጣት ነበርኩኝ ና ሃድ ቱ ሊቭ እና በዛ ምክንያት ነው ሶ ሄደን አስተካከሉኝ ማዘርም በቃ በሁለተኛው ቀን ነው በሶስተኛው ቀን ተመለሰች ሰዎቹ በርግጥ ሆስፒታሊቲያቸው በጣም አሪፍ ነው እና ሺ ፌልት ሴፍ እሷም አሪፍ ነው በቃ ደሞ ባይሆን የመመለሻ ቲኬት አለ ምናምን ብላ ያ ባይሆን የመመለሻ ቲኬት አለ ኮር ዋለም መለሳል ምናምን ብላ ተመለሰች ከዛ ያ የኬንያ ካምፓስ ጆርኒ ጀመረ ማለት ነው ኢንተረስቲንግ ያ No. So እንዴት ነበር ኮምፒውተር ሳይንስ ክላሶቹ እንዴት ነበሩ? Very funny. ከኮምፒውተር ሳይንስ ባክግራውንድ አለ። አንተ ከኮምፒውተር ሳይንስ ባክግራውንድ አለ ይመጣው like maybe interestም ላይኖር ይችላል high school I'm not sure whether you had the interest or not again. ለከብተ ተማሪዎች አብዛኞቹ ግን ኮምፒውተር ሳይንስ የሚመርጡት already you know and I'm starting to code ያረጋም ሰው ሊኖር ይችላል ዘውስ ከልጅነቱ ጀምሮ practice ያረጋ ሰው ነው። How did you feel? Was it overwhelming? So the majority of semester courses common courses nabaru communication skills mibal course aleñ na hulet maths course nabaru differential calculus was like the differential calculus na lela maths course nabaru na computer fundamentals menan ale computer fundamental class ye majemaria class esqallo still sastawso like astamariu gebto like ምንም እኮ አላስተማረም እኔ ይዛን ክላስ ምንም አላስተማረም ጥያቄ መጠየቅ ሲጀምር ሁሉ ምጃቹ ነው አውጣ ጌታ ነኝ ክላስ ሚሳረኩ መሰለኝ እና ያው አንድ ሳምንት ምናምን ሚሳርግ ያለው እንጂ እንጂ ገበውት ምናምን እንዴ አጃቸው ነው ደሞ ይሽቀዳደማሉ አዲ እሺ እና ማሚ ወዝ ሶ ፋኒ ብቻ ከዛ ላይክ ሌተር ኦን ሳይል ተማሪዎቹ ኮርስ ወስደው ነው ላይክ የሚገቡት እንዳልኩ ማለት ነው የሆነ ቡት ካምፕ ምናምን አለ ይወስደው ነው 3 ወር 4 ወር ወስደው ተዘጋጅተው አዎ ተዘጋጅተው ነው የሚገቡት ሳም ኢቭን ቴክ ጋፒየር ከmedicine ነው ነጥፍ ብሎ ይመጣ እኔ እኮ ላስት ዊክ ነው medicine dropout ያረኩት እና አዎ ሶ ፋኒ ሶ 12 ሲጨርሱ እነሱ ጋፒየር ወስደው አናዶች ጋፒየር ወስደው ኮርስ ምናምን ተምረው ነው ዩኒቨርሲቲ አፕላይ የሚያረጉት ሶ ዩኒቨርሲቲ ጁላይ ኢንቴክ እና ኤፕሪል ኢንቴክ አለው ለምሳሌ ኦኬ እና April intake normally mi yalqo class next year like last year December manam akabi lay ne mi yalqo so ska April time allacho lemosen yo kremt endemibalo lenya April le demo angema mi yalu demo ska July demo gize allacho lezi beza gap ah course to stalle tezegajalle tarfalle manam nege min arek keza so yeah it's so funny it's like okay the first hulet war manam neger
አሃደ የሆነች ኖትቡክ ምናምን ነገር እያንዳንዱ ክፍል ውስጥ ሜንሽን የሚደረጉ ማላቃቸው ጽፋል እንዳለ ባዝወርድ እንዴ ጽፋሉ ከምር አለ እሱ ወረቀታውን ብታገኙ አሉኛው ወረቀቶች ምናምን እንደዚህ ደብተሮቼ ነው ለክዚ ሊቭ ላይረክስል መጥቼ ኢትዮጵያ ቤት አስከብቻለሁ ሊርኩትና ጽፋለሁ ምናምን ነገር አይ ቲንክ ዩ ኢንጆይ ኢት መልሰብታችሁ ዲን ንጽፈር እና ከዛ ኮምፒውተር ኮምፒውተር ምናምን ዘ ጉድ ቲንግ እንዳልኩ ኮምፒውተር ምሳለ ሰጥቶ ነው ገብ ኮምፒውተር ምናምን ምንድነው ሰጥቶ ኮምፒውተር ባይ ሌኖቮ 330S እና 8GB RAM 1 TB hard disk እና ያ በቂ ነው በቂ በላይ ነው በተለይ ለኔ ምንም አታረ ተማሪ ከሆነ ገና early stage ላይ ነው በጣም አሪፍ ነበረ so at least confident ትንሽ ደግሞ ሴሚስተሪያ ሴሚስተሪን እንትን ያቀለለልኝ እነዚህ ማት ኮርሶቹ it's like bomb ዲፈረንሻል ካልኩሌተር 99 ያለኝ ከመቶ ያ አስተማሪው ምናምን ገርሟት ምናምን ነበር ይሄ ቤዚካሊ እኛ አሁን 12ኛ ክፍል እኔ እስከ ፒውር ካልኩሌተር ተምራ ዲፈረንሻል ብቻ ሳይሆን ኢንተግራል ካልኩሌተር ተምረናል ፊዚክስ ላይ እኔ ስለ ኳንተም ፊዚክስ እንማር አስተውሳለሁ 12ኛ ክፍል ላይ እና ለነሱ ይሄ ዲፈረንሻል ካልኩሌተር ምናምን ነገር አይ ቲንክ ግቢ ሲገባ እኛም የተማር ነው እንትን አስሮልተኛ ክፍል ካልኩሌተር እነሱ አልተማሩትም ኤሌክትሪሲቲ ምናምን ነው የምንማረው ያ ቻርጅ ምናምን እነሱ አልተማሩትም ነበርና አይማሩም እንዴ ነው ማት ማት ይማራሉ ግን ኖት ሶ እነሱ ሞ ፕራክቲካል የሆነ ነገር ነው የሚማሩት ያው ይሁን ቲዮሪ ነው እኛ እንዳልኩ እስከ ኳንተም ፊዚክስ ቲዮሪ ተመርያለሁ አይ ዶንት ኖ ዌር ቱ አፕላይ ኮ ኤግዛክትሊ ዳት ሂጅ ፕሮብለም እና ግን ቲዮሪ ላይ በቃ ለኔ እንዳልኩ ነው ዲፈረንሻል ካልኩለስ ሁለተኛ ሴሚስተሩ ላይ ኢንተግራል ካልኩለስ በጣም ይወዝ አልቅም እንዴ ማለት ጀመረ ቀላል ግሬዲንግ ቡስት ያረጉ ነበር ሶ ግሬዲንግ ቡስት የቡስት ያረጉ ስለነበረ እኔ ተመችቶኝ ነበር እና ካልኩሌተር ምናምን ይጠቀማሉ ሶ ኤሎት እኛ ጋር ይቻል ነበር ፈተናው ላይ ይቻል ብኩ ካልኩሌተር ይዘማ እና እኔ አጥተሽ ምናምን ያለ ካልኩሌተር ሰራ ይገርማቸዋል እነቲ ነው እኔ በካልኩሌተር ሳያቸው እኔ ይገርመኛል ከ 12ኛ ክፍል አይቻልም እኔ የተማርኩበት እንትን ካልኩሌተር እዚህ ክላስ ውስጥ ከተገኘ ሙድ ይዞባል ተማሪዎች ታውቃለህ እኔ ያው ስማር ምናምን ምን ልታርግበት ነው ምናምን ይላል ሶ ተቀጠንኩ ነው ተማሪዎች እና it's so funny ብቻ ያው ማትሱ ምናምን ነገር አሪፍ ነበረ ሶ በማትሱ I just gained ግሬድ አሪፍ ሆነ ማለት ነው ግሬድ አሪፍ ነበረ ሞመንተም ምናምን ጌን አረኩኝ ከዛ እሱ ቀጠለ ኮምፒውተር ሳይንስ ነው የኮምፒውተር ስታፎቹን ኢንትሮዳክሽን ቱ ፕሮግራሚንግ ነበር ሲ++ ያ እሱን በርግጥ እንት ላይ ሃይ ስኩል ተምር ያለው እንትን ላይክ ሃይ ስኩል አይቲ የሚባል ኮርስ ነበረች ታ መጻፉ ላይ ያለው እኮ ወርድ ምናምን እሱን ተ መጻፉ ላይ ወርድ ነበር ግን ደግሞ የተወሰነች ሲ++ የስንት ሳምንት ኮርስ ነው የአራት ሳምንት ምናምን ነገር ካልኩሌተር መስራት ነው ካልኩሌተር መስራት እሱን ተምረናል ሲ++ ምናምን ነገር ግን it's a whole different thing campus ውስጥ የምትማሩ computer science so እሱን እንትን ማድረግ ጀመርኩኝ so what I was doing እንዳልኩ እቺ ለሊት መነሳቱ habit ቀጠለች ከህክምና ወጥቼ እኔ እንደውም ተስቀላል ይሄ enjoy ያረኩት ነው ለሊት ተነስቼ ሞዴል ጀመርኩ አሪፍ ነው just ሽምደዳም አይደለም እና it's ከሰዎች ጋር አይደለም ኢንተራክት ታደርገው ከኮምፒውተር ጋር እና ሰዎች አንዳንድ ሰዎች እንደዚህ ስናገር ነርድ ስለሆንክ ነው አይሉኛል ግን when you interact with a computer response deterministic ነው like ታቋል if you give it a garbage garbage ይሰጣል ውጤት የሆነ ነገር ከሰጣው እንትን ትላል የሰው ልጅ ከባድ ምንም ዲተርማይን ማድረግ አይችልም unpredictable የሰውን እንትን በቃ አጥንቼ ጨረስኩ ስትል አንድ ሰው መጥቶ ቲዮሪን ያበላሽው ያ ሶ የቃስ ኮምፒውተሩን ስቀጥል ስማር ምናምን ነገር እንደዛ ነበር ወዛ አሪፍ ሶ ካቻፕ ለማድረግ ሞከርኩ ምናምን አሪፍ ነው ብቻ ጨረሰ አንደኛ ሴሚስተር ምናምን አለቀ አይ ቲንክ ያ ዘን ጊዜ አንድ ቢ ነበረች ኮሙኒኬሽን ስኪልስ አይ ጋስ ኤቭሪዋን ጎት ቢ ዘ ኮርስ ላይ ኮሙኒኬሽን እንግሊዘኛ እንግሊዘኛ ነው ኖ ኢትስ አባውት ምንድነው እንግሊዘኛው ምናምን ፓርት ሳይሆን አይ ቲንክ ዩ ሃድ ቱ ላይክ መመለስ የነበረብ መልሶች ሰብጀክቲቭ ናቸው አስተማሪው እንደጠበቀው ወይ ነው
So it's like for instance መጽሐፍ ሰጥና literature ምናምን ነገር አንብበና ተባላለ ከዛ you have to talk about what you have understood ምናምን ነገር yeah ከመጽሐፉ so your there's this understanding that አስተማሪ ያላት እና እሱ ማች ማረግ አለበት so እነሱ ምናምን ነገር እነሱ እንግሊዘኛቸው ይሻላል አይደል ከኛ in general ያው እንትኑ የኬንያ እንግሊዘኛቸው ይሻላል አፍሪካን by the way accent አላቸው የአፍሪካን accent ግን ከሌላ አፍሪካ ሀገራት የኬንያ አክሰንት ይሻላል በጣም ሚኒመም የሆነ አክሰንት ነው ያላቸው ላይክ አረባክ እየደባለቁ ምናምን እኮ ያወራሉ ከኪኪ ስዋሂሊ ጋቸው ጋር ደባልቀ ያወራሉ አይ ዶንት ቲንክ ዲስ ፒውር እንግሊዘኛ ነው የሚያወሩት ላይክ ተምር ዩኒቨርሲቲ ምናምን አ ፒውር ነው የሚያወሩት አይ ኤቭሪዴይ ሰዎች ሲኖሩ ነው ማለት ኤቭሪዴይ ኪስዋሂሊ አቀላቀላል ኪስዋሂሊ ለዛ ነው ግን አንድም አሪፍ ነገር ኬንያ ውስጥ እንትናቸው ምንድነው ማንም ሰው መንገድ ላይ የምታገኘው ሰው እንግሊዝኛ ያውቃል ትንሽ ያ ዳት ጉድ ቲንግ ኢትስ አሪፍ ነውና አንደኛ ሴምስተር አለቀ ከዛ ያ ውጤቴ አሪፍ ነበር ምናምን ነገር ያ አይ ጋስ እንደዛ ብቻ ውጤቴ አሪፍ ነበር ሶ ፋይናንሻል ኤድ ኦፊስ የሚባል አለ ፉል ስኮላርሺፕን ይሰጠኝ ከዛ ሄጄ ነገርኳቸው ሶ አሪፍ ውጤቴ አሪፍ ነው ምናምን ነገር ዴር ኢዝ አ ወርክ ስተዲ ፕሮግራም እና እየሰራው መማር ይችላልው ምናምን አልኳቸው አልተለመደም አንደኛ አመት ጨርሰ ነው የሚሆነው ምናምን አሉ ፍንታም ተታ ነው እንደዚህ አብል ይጠየቃቸው ያው ለካ ሁሉንም ኤን ያለኝ 7 ነው 8 ኮርስ ነው ሁሉንም ኤን ያለኝ ኤክሰፕት አንድ ቢን ያለኝ ኦኬ እና ቢያ አንድ ቢን ያለኝ ከዛ ያው ኦኬ እንደዛ ከሆነ ችግር የለም ምናምን በቃ ደሞ you have to be persistent persistent ሆኜ ጠየቃቸው ስራ ካለ ምናምን ስላቸው so evening class at university okay so lab assistant na jemmer so you basically do nothing computer labs allu you do nothing mata tamariyoch 11 saat igebalu 2 saat yota 2 tekul yotalu so computer le mekfat kaschegeracho mnam neger taagizacho alle na computer labun zekta total yeah that's all you do yeah that's what you do na okay. It doesn't have a lot of work na ni ko ala qemetallu I do my own work So yeah, ሁለተኛ ሲ perfect. Yeah, but so it's ትንተና በሚከፍሉ 7500 Kenyan shilling? ሻዋ እና ግን they put milk card የሚባል አለ like ቦር ነው? ቦር milk card አላችሁ? It's not allowed, yeah. አይ ግን living cost ነው ያሰብከ ነው 10000 እስከ 13000 ነው አመጣው። ታለበ 7500 ሲል ይችላል ያ long way. እና ደግሞ እንትን አለ ካፍቴሪያ አላቸው ዩኒቨርሲቲ 3 4 ካፍቴሪያ አለ እዚህ ምግብ አለ ያ ኖ ከፍለን ምገዘው ከፍለን ምበለው ግን ሚል ካርዳ ስካን አርገ መብላት ይችላል ብር ያስቀምጡላል ለዛሌ ማለት ሰሰራ እስከ 3000 ብር ያስቀምጡላል ሶ ስለዚህ የምግብ 3000 አለ ከዛ 7500 አለ ዩ ወርዝ ኢት ያ ወዝ ወርዝ ኢት እና but I still ግማሹ ነው ከበር ያረጋ ያለው አይደል ሶ I had to pick up some works ምናምን ነገር so ምንድነው by that time አንደኛ አመት ነጨረስኩኝ I was doing assignments ምናምን ነገር by the way the tomorrow show assignment ምናምን ሰራ no I mean like you need to hustle at it assignment ምናምን ሰራ ነበር everywhere ማለት ነው assignment ማሰራት project it's a project assignment project ነው project ምናምን ነው like programming ምናምን ነው programming ምናምን ነው basic plus plus pick up አርገ በC++ C++ okay I became good at it na so first semester አለቀ okay እዛ ሰዓት ላይ first semester ሲያልቅ የንቱን ምንድነው you actually they gave me intern 7500ን cover አረጉ by the way I think I forgot 7500ን እንደ scholarship የንቱን hostel fee ግማሹን cover አረጉ ግማሹን ደግሞ ስራ አገኘ okay so and then it's just like for pocket money ምናምን ነበር assignment ምናምን ሰራ ነበር again it was pure C++ C++ normally እኛ የተማርነው የሚማሩ ልጆች አሉ እናንተ ስታልፉ ቀጥታ ይመጣ ሲሚስተር አለ እና እሱን ተሰራለ assignment ምናምን ነገር ገስ ከዛ ሷለ ያ it just went on እንደዛ ከዛ second semester ላይ java ምናምን ማር ጀመረ ከዛ ወደ የሆነ ኮስተር ወደ አሉት ፕሮግራሚንግ ላይ ፎከስ ቱል አደረጉት ፊልዶች እየመጣ ስትመጣ ቃኛም ስንማር ለምሳሌ የሆነ you start seeing classificationዎቹ ምናምን ምን ፊልድ ላይ ወደ ምን ፊልድ ፎከስ ማድረግ እንዳለብህ ምናምን did you have like a field that you wanted to focus on no it's just still is ከሁለተኛ semesterም like programming ነበር the only thing that I was seeing
I think networking ሁለተኛ ሴሚስተር ላይ ተምሬያለሁ compiler design ምናምን አልመጣም እሱ ሶ compiler design ሶስተኛ አመት ላይ ነው ተማርኩት እኛን መጀመሪያ አጋጥጦን እኮ ነው ኖ እንዴ compiler design ሶስተኛ መጨረሻ ላይ ሶስተኛ አመት ሁለተኛ ሴሚስተር it's they want you to, like the, something that I like skillu no pick and tarag mi fellugut inji entunu mayral like zimblo bombardum mayaragu menna እስከ ሁለተኛ አመት መጨረሻ ላይ ኤሌክቲቭ ነው ኢቭን አራት እስከ ሶስተኛ አመት መጨረሻ ላይ ኤሌክቲቭዎች ነበሩ ኮመን ኮርሶች ሆኑ ከዛ ደግሞ ኤሌክቲቭዎች ምናምን ነው መርጠም ተወስዳቸው ነበሩ እና ብቻ ሁለተኛ አመት ላይ ጃቫ ምናምን ነው ሁለተኛ ሴሚስተር ላይ ጃቫ ምናምን ተጀመረ ያው ለእንትን ጓደኞች ክሬት አረኩኝ ሶ አልኝ አንድ ላይቤሪያን ጓደኛ ዴን ቡሩንዲያን አንድ ጓደኛ ላይ and then and Kenyaዊት ጓደኛለች አራታችንም በጣም ክሎዝ ሆነ so and then we started picking up projects እነሱም በስኮላርሺፕ ነው የመጡት okay except the Kenyan ከኬንያ ውጪ ሌሎቹ በስኮላርሺፕ ነው የመጡት ጀመረን ቲም ግሩፕ መፍጠር ምናምን ነገር so እንዳልኩ ለሊት ተነስቼ እንትን ላይ እንዳልኩ 3 ሰዓት ተኛለሁ እና 7 ሰዓት እነሳለሁ እስከ 11 ሰዓት ምናምን ቆይና በልሼ ተኛለሁ Yeah. ጠዋት ሄዳለሁ ሶ እንደዛ አይ ማኔጅ ቱ ካች አፕ ከኮምፒውተር ሳይንስ ምትመኖች ጋር ኮዲንጉንም አይ ቱክ ኢት ሲሪየስሊ አንደኛ አመት ላይ ያልቅ ሲል ኮቪድ ሀፕን አረገ ሶ ዴ ጌቭ አስ እንትን ሎንግ ሆሊዴ ለሶስት ወር ሪጋርድለስ ሎንግ ሆሊዴ መውጣት ነበረብን ትምህርት ፈተናው ሲያልቅ ማለት ነው አንደኛ አመት ሲያልቅ ከዛ ኮቪድ ስለነበረ ብዙ ሰዎች ወደ ቤታቸው ምናምን ተመለሱ እኔ ሆስቴል ቆየው ዞንግ አዎ ዞ ሆስቴል ውስጥ ቆየው I mean it's how በምን ነበር ሰርቫይቭ የምታደርገው so the university had a fund covid ጊዜ so they started paying እንትን full ሆስቴል ለሚሰራው ሰው ምናምን አው ለሆስቴሉ እኔ ተሰራ ነበር ድሮ አሁን ለምሳሌ እና አሁን ላብ አሲስታንት ምናምን ቀረ ኢቭኒንግ ክላስ ቀረ ኢን ፐርሰን ክላስ ይቀር በቃ ስቲል ይከፍላል አይ ስቲል የሆስቴሉ ይከፍላሉ እና ሆስቴል ነው ደሞ ተሆነ አትወጣም covid ጊዜ እኔ it was like ፓራዳይዝ ለኔ በጣም የሚገርም እንት ነው ምክንያቱም ከክፍሌ ውስጥ የነበሩ ኬንያኖቹ ሄዱ ምናምን ብቻዬን ክፍሌ ውስጥ ሆነ ጠዋት እነሳለሁ ኮምፒውተር ያለች ዋይፋይ ፈጣን ነው ቁርስ መሰራት ይመጣል ምሳ ሞርድ ረታች ሞርደው ምሳ ለመውሰድ ምናምን ነበረ እዛ ሰዓት ላይ በቃ እንደ ግሩፕ ፈጠርኩ ያልኳቸው ልጆች ጋር እንት ማድረግ ጀመርኩ እነሱ ማዛው ቆዩ? አዎ ኬንያዊቷ የትማቴ ነው መዛ ስለሆነ ላይቤሪያኑ እንደኔ ነው በስኮላርሺፕ ነው የመጣው ቡሩንዲያኑም እንደዛ እና ጀመርን ሶ ቡሩንዲያኑን ፍሮንቴን ተማራል ነው በደንብ ፐርፌክት ሆንበታል እኛ ባክኤንድ ፒኤችፒ ጀመርን ፒኤችፒ ባክኤንድ ጃቫስክሪፕት እና ፒኤችፒ እሱን ጀመርን ከዛ ዊ የሆነ ለመማር ራሳችንን የሆነ አይ ቲንክ አንድ ወር ምናምን ሰጠን W3 schools ምናምን ተጠቅመን ምናምን ቪዲዮዎችን ያያየን ከዛ ካንድ ወር በኋላ ፕሮጀክት ጀመር የሆስቴል ማኔጅመንት ሲስተም አይነት ነገር በራሳችሁ ነው አዎ በራሳችሁ ፐርሰናል ፕሮጀክት ለምን የተማርነው እንት ለአፕላይ ለማድረግ ኢትስ ላይክ ግሩፕ ስተዲ ነገር አንደ ግሩፕ ስተዲ ሶ ሆስቴል ማኔጅመንት ላይ በሞጁል ከፋፈልናትና የሆነ ተወሰነቱ ሞጁል ባክኤንድ ላይ ይሰራል የተወሰነቱ ሞጁል ባክኤንድ ሊቫ ይባላል ላይብረሪው ይሰራል ፍሮንትኤንዱን እንዳለ ቡሩንዲያዊ ልጅ ይሰራል ተባብለን ጀመርን so ያንቺን ረፍታችንን እሱ ላይ ምናምን አሳለፈን እና ዩኒቨርሲቲ ደግሞ ከኮርዜራ ጋር ላይክ የሆነ ኮርዜራ ላይ ፍሪ እንትል በዩኒቨርሲቲ ኢሜል ከገባ ፍሪ ኮርሶች መስጠት ጀመር ሴታፕ አረጋላችሁ ተ ሴታፕ አረጋለን perfect introduction to no እንትን integration mathematics ነው ላይክ mathematics ኮርስ ወስጃለሁ machine learning ኮርስ ምናምን ጀመርኩኝ so እንዳልኩ ላይክ programming aichallo so far and now machine learning was a hot topic yeah. if you talk about machine learning fancy or like yeah. this guy mna ami balbet time nebere na so sunum course wasarkuñ mna am nega gen I didn't like use it it's just I took the course and projectun mna masrat jemberkuñ like yachin hostel management mna am nega kaza huletenya amet metta huletenya amet the whole huletun semester online neber so university mna arega ስልክ ቁጥርን ትልካለ ስልክ ቁጥርም አላቸው ከሌላቸው ይትልካለ ባንድ ሊገዛላል ዳታ
በኮቪድ ምክንያት ነው? በኮቪድ መመለስ አልቻላችሁም ከክረምቱም በኋላ? አዎ ከክረምቱም በኋላ ወደ ኢን ፐርሰን ክላስ አልተጀመረም። ስለዚህ ላይክ ዳታ ገስተውላችሁ ኦንላይን ያስተምሯችሁ? አዎ ኦንላይን ዙም ዳታ ይሰጣሉ። ከሳፋሪ ጎም ጋር ዲል አድርገው ማለት ነው ዳታው የሚሰራው ኢትስ ኦንሊ ፎር ዩኒቨርሲቲ ዌብሳይቶች ዩኒቨርሲቲ ዌብሳይቶች ዳትስ ፖሲብል አዎ እዚህ ማገር መደረግ ነበር ካውንት አሁን ታስበው ዌብሳይትስ ፎር ፍሪ ግን ኢትስ ኖት ታስ ዳታ አለቀብኝ ማለት የሚሰጡት ትልቅ ዳታ ነው የትም አትሄድበት ዩኒቨርሲቲ ዌብሳይት ላይ ነው እና ዙም ያ አረ እንዳይቆጥሩ ማድረግ ይችላሉ ያንተን ሰርቨሮች ብቻ ያ ሶ ለዛ ጀመሩ ሁለተኛ አመት ተማርኩ በቃ ኮርሶቹን ከሁለተኛ አመት ላይ እንትን አልነበረ ማት ኮርስ አልነበረ ጀስት ፕሮግራሚንግ አሉ የተማርኳቸው ምናምን ነገር ከዛ እሱ ነው ቤዚካሊ ሁለተኛ አመት ላይ እንዳልኩ ኦን ዘ ሳይድ ደግሞ እኔ የራሴ ፕሮጀክቶች ከነዛ ጓደኞቼ ጋር ፕሮጀክቶች ምናምን ሰራለሁ ሶ ሁለተኛ አመት ዋዝ ኖት ኢቨንትፉል ምንም ኢቨንት አልነበረም በቃ ሁለተኛ አመት ኦንላይን ነበረ ባይሆን ሶስተኛ አመት አንደኛ ሴሚስተር ሲጀምር ናው ትንሽ እውቀት ኖሮኛል በቃ PHP ላይክ ዌብ አፕ ዴቨሎፕመንት ጀምሬያለሁ ቤዚክሶቹን በደንብ አውቃለሁ ኦልሞስት ሰርተህበታል ሰርቼበታለሁ ምናምን ነገር እና ፕሮግሬሲቭ ሶ አም ኖት ኤ ሞባይል አፕ ጋይ እና ፕሮግሬሲቭ ዌብ አፕ ይባላል ሶ PWA ሶ ዴ አር ጀስት ላይክ ዳውንሎደብል ራይት እና ደግሞ ፕሌይ ስቶር ላይ ማስቀመጥ ይችላል Yeah. So, yeah, the web app, no, I just included PWA into it. And that's how it is. So, university LA, so stay, like computer science, we have to do big projects. IS Project 1 and IS Project 2. Third year LA, IS Project 1 and IS. Fourth year LA, IS Project 2. We have to do semester last year. And we have to do it. So, IS Project 1 LA, there's a friend of mine on a Java mibal guy so kasuga awarana nisra project lebcha mesrat chilale in pairs mesrat chilale so in pairs le mesrat tinal tasmamanna so it's project it's a research based no so system mesrat bcha sayhon enten inoral research documentation inoral so ለምሳሌ አሁን የመጀመሪያው ባክግራውንድ ስተዲ ነው ላይክ እንትን አለው ባክግራውንድ ስተዲ ፕሮብለም ስቴትመንቶች ነው አለው ሜቶዶሎጂ ኦብጀክቲቭስ ሜቶዶሎጂ ምናምን አለ እሱ አለ ከዛ ሁለተኛው ላይ ሊትሬቸር ሪቪው አለው እንደዛ ይያለ ኢትስ ሪሰርች ቤዝ ሶ መጨረሻ ላይ ፕሬዘንት ስታደርግ ሲስተሙም አለ ዶክመንቴሽኑም አለ ሶ አት ዘ ኤንድ ኦፍ ዘ ፕሮጀክት 50 ምናምን ፔጅ የሚሆን እንትን ነው ሰሚት ያደርጋል አው ውስጥ ወይስ አርስ ያለው ምናምን እነሱ እንትኖች አለ እንትኖች ሞዴል ዲያግራሞች ምናምን አሉና so that project was one of like the milestones የሰራሁት so የሰራነው ምንድነው ሶስተኛ አመት እንጀምር ኢን ፐርሰን ክላስ ተጀመረ ግን እንትን ነው ሃይብሪድ ኢን ፐርሰን ሆኖ ሃይብሪድ ነው ተወሰኑ ኦንላይን ማራኔ ተወሰኑ ኢን ፐርሰን ማራለና ትምርቱ የተተመለስ እነዚህ ስክሪኒንግ ኩዌሽኖች አሉ አይደለ እነዚህ ኮቪድ ካለው ሰው ጋር ኮንታክት አድርገ ነበር ወይ እነዚህ ጥያቄዎች የሚጠይቁዋል ዳታን ማለት ነው እና አስፈላጊነቱ ታይቶ ስፕሬድ እንኳን ቢጀምር እዛ ዩኒቨርሲቲ ውስጥ ሚኒስትሪ ኦፍ ሄልዝ መጥቶ እነሱ ዳታ መሰብሰብ ይችላል ስናያቸው በር ላይ ክላስ ጠዋት ከመግባት በፊት በር ላይ በወረቀት ሊጽፋሉ አጥም ይጽፋሉ እነዚህ ጥያቄዎች እነዚህን ጥያቄዎች ይጠይቁዋል ደግሞ ማልቲፕል ቾይስ ነው እና የስ ማለት የስ ኦር ኖ ኩዌሽን ነው ቲክቲክ ነው የሚያደርጉት ኮለም ሰርቱ እንደዚህ ቡክ ላይ ከዛ ስለዚህ ሁለት ሰዓት ክላስ ነው ሁለት ከሩብ ነው ክላስ የሚጀምረው ሁሌ ሶ ሁለት ሰዓት መምጣት አለብ ሰልፍም ይኖረዋል ሁሉም እንደ ኤቭሪዴ ነው ቺክም ተደረጉት አ ኤቭሪዴ አ ዳትስ አ ሄድ ሶ ያ ዴይ ዋንትድ ቱ ቢ ቬሪ ኤክስትራ ኮሺየስ እና እነሱ መጻፍ ወይ ናት ኢቭን ዋይት ዋይ ፒፕል ኢንፍሉዌንስ ነው ኖ ያ ኢትስ ጃስት ሶ ያ ያ እንትን ብለን እንደዛ ነበረ ከዛ ትገባለ ከዛ አይዲን ታሳያል ሶ ኢትስ አይዲን ስታሳይ ደግሞ ኮንታክት ሊኖር ይችላል ዞሮ ዞሮ ኮቪድ ያቀብለሁት አይቶት ወይ አይቶት እንትን ኤኒዌይ ዴር ኢዝ ኦልዌይስ ኮንታክት ኮንታክት ምናምን ነገር አለ ሶ እኛ የሰራ ነው እንትን ዊ ጀስት ወርክድ ኦን አ ሞባይል አፕ ሞባይል አፑ ምንድነው እነሱን ጥያቄዎች ትመልሳለ እነሱ ጥያቄዎች ኤቭሪዴይ
ትመልሳለህ ለነሱ ጥያቄዎች ምክንያቱም ዛሬ ኮንታክት ኖሮ ነገ ላይ ኖር ይችላል ማለት ነው and they need the data so ሱን ከጧት ከቤት ከመጣፍ የቤት ገብተ እሷን ትመልሳለህ በሞባይል አፕ በርሌ ስደርስ you don't have to interact with anyone facial recognition አለ so we used Azure's model like Microsoft Azure's model for facial recognition so so alle facial recognize ከተደረገ በኋላ there's one so yeah ስቆም በካሜራው ላይ first the system checks እንደዚህ ጥያቄዎች እንደመለስክና እንዳልመለስክ ለቀኑ ማለት ነው quick checks facial check አድርጎ database check አረግና ከዛ ጥያቄዎች እንደመለስክና እንዳልመለስክ እንደካልመለስክ step aside እና መለስ ይላል ከመለስክ proceed to get your temperature measured ይላል temperature sensorም set up አርገን ነበር ሳ temperatureን measure ታረጋለህ just ትገባለ ያ እነሱ ዳታዎች ተጠራቅመው ወደ እንትን ይዳሉ like database ላይ እና admin side ላይ analysisዎች አሉ so ይሄን implement አረጋችሁት in the school yeah in the, so the project action serra no and then we approached the university secretary ምን ድረስ ይላ ሰርታችሁ ነው approach አረጋችሁት እንትኑ temperature sensorን ገስተናል በራሳችሁ okay i think 2000 ምናምን ነገር ነበር temperature sensor አሷን ገዛን ለእንትኑ ኮምፒውተራችን ነበር የተጠቀመው ለፌስቡክ ኮንክሽኑ እት ዌብ አፕ ላይ ስለሆነ ማለት ነው ከዛ ዊ አፕሮች ዘ ዩኒቨርሲቲ ሴክሬታሪ ዩኒቨርሲቲ ሴክሬታሪ ማለት ከቫይስ ቻንስለሩ ቀጥሎ ያለው ማለት ነው ቫይስ ቻንስለሩ ነው ሊድ የሚያደርገን ቻንስለሩ ዘ ዩኒቨርሲቲ ውስጥ እንትን አይልም እና አይ ላይክ ኦኬ ፋይን ዊ ካን ጊቭ ዩ አ ታብ ዊ ካን ጊቭ ዩ ዘ ኢንቫይሮንመንት ኤንድ ዩ ካን ትራይ ኢት አለ አንድ ሳም አንድ ክላስ ተሰጠን የራሳችን ክላስ ጓደኞችን ፌሳቸውን ትሬን አደረግን just take a picture and it trains it and we tested it out it was a success ምናምን ነገር ከዛ covid ሄደ ከዛ covid ሄደ ግን like during that covid period ምንድነው ያደረግነው this is እንደነገርኩ research based የሆነ እንትን ነው then one no መሰራቱ yeah one and then we said why don't we write a research paper on it yeah perfect ከዛ IST Africa የሚባል ኮንፈረንስ አለ ሱፐርቫይዘራችን ያኔ ፕሮጀክት ሰራ ሱፐርቫይዘራችን ሪኮመንድ አደረገን so we applied zale እንትኑ ሪሰርች ፔፐሩን ጽፈን yeah ምንም ያንሃልም መጻፍ ማይጠበቅም ምንም ምክንያቱም ሪሰርቹን ኦሬዲ ጽፈነው ስለነበረ በነሱ ፎርማት ሞዲፋይ ማድረግ ነው yeah ከዛ IST Africa ላይ we got accepted እና later on IEEE ላይ published ተደረገ ማለት ነው ሪሰርች ፔፐር So that was a big thing man research paper lay IEEE lay research paper publish aragin so that became a thing manamen universities manamen agar they wrote article manam tsafubet and then interview manamen aragun kaza ya enten yone credibility tsetten university ustna ani na gwadenye inde no gin aw paper si tsaf manamen especially undergrad one yeah ምን እንደሆነ requirement don't you need to have you know ብዙ research ምናም ሰርተ new technology introduce አድርገ ምናም ነውና ምንድነው process yeah so there's that እንትን ምንድነው stereotype like ብዙ አዲስ ነገር መፍጠር ያለብን ምናም ነገር it's not necessarily አዲስ ነገር መሆን ብቻ አለበትም ግን it's a small contribution ምካለ okay already exist የሚያደርግ ነገር ላይ contribute የምታደርግ ከሆነ it's possible እና የኛ ምንድን ነው ያደርግነው in general research itself you just need to identify problem statement የሆነ problem statement identify አድርገ አንተ provide የምታደርገው solution የምትሰጠው solution ያንን solve ያደርጋል ወይ ባሳማኝ በሆነ መንገድ ማለት ነው የሆነ straight መሆን አለበት problem በርግጥም የሆነ problem solve ይያረክ መሆን አለበት አለበዚያ አክሰፕትም አይደረግም ፕሮብሌም ክሊር የሆነ ፕሮብሌም ካለ ግልጽ የሆነ በጣም እና ደግሞ ሶሉሽን ያን ፕሮብሌም በትክክል አድሬስ የሚያደርግ ከሆነ ሌላው የሚያስፈልገው ነገር ሪሰርች ፔፐር ሲጻፍ ያሉ ፎርማቶችን ፎሎ ማድረግ ነው እነዚህ ባክግራውንድ ስተዲ ይባላል ስለ አመጣ ለቀ ስለ ፕሮብሌሙ ባክግራውንድ የሆነ ኢንፎርሜሽን ምን ያልጠቃሚ ነው ብለ ታስባለህ ግን ይሄ ሪሰርች ፔፐር እናንተ አሁን ለምሳሌ ሪፈር ያደረግ ያያችሁ ሪሰርች ፔፐሮች አሉ ምናምን ያ እነሱን እንትን ላይም እንትን ሪሌትድ ፔፐርስ የሚባል ሴክሽን አለው ሪሰርች ፔፐሩ ላይም ሳይት መታረጋችሁ ሳይት ማድረግ አለበት ላይክ ተመሳሳይ ካንተንትኖች ጋር ማለት ነው እና ሶ ላይክ ኮቪድ ቢቀጥል ኖሮ
እኛ የሰራነው ይሄ ሪሰርች ፔፐር እና ሌላ ሰዎች ኢምፕሊመንት ማድረግ ቢፈልጉ ደ ሴም እንትን አትማስ ምና ማስ ስኬል ላይ ቢደረግ ያ ማስ ላይ ስኬል ኮቪድ ቢቀጥልና ኢምፕሊመንት ሌሎች ዩኒቨርሲቲዎች ኢምፕሊመንት ማድረግ ቢፈልጉ ደ ሆል ኒቲ ግሪዲዩም ከመሰጣቸው ሪሰርች ፔፐሩን መሰጣቸው they can refer to that refer ያረጉና ተጨማሪ ነገር አድ ማድረግ የሚፈልጉ ከሆነ እኛን ሳይት አድርገው ሌላ ሪሰርች ፔፐር መጻፍ ይችላል የናንተ ላይ ቤዝድ አድርገው ፍራት ይችላል ፍራት ይችላል እና ደግሞ ሰዎች ኢምፕሊመንት ማድረግ ይችላሉ ሊትራሊ ፎሎ አድርገው ማለት ነው እና እንደዛ ነው ሪሰርች ፔፐሩን ፐብሊሽ ያደርገው ከዛ ምንድን ነው ታይትሉ እዚህ ላይ IoT based web app for to track in demanamin yeah covid-19 screening questions menamin nakin ana yeah is it public anyone can do yeah yeah azambla amin gemeda bla search bitarek al research paper okay man bemetfelgu sewoch yeah check it out entinu andandi flex marago asamin search argalla andandi google le so no one knows amin tamene last name is lone demitaro amin gemeda no so sewoch meyaqinyna አው አሚን ታመነ ገመዳ ታመ አሚን ታመነ ገመዳ ነውና ሰው የፋዘር ስም አይታወቅም ብቻ ያ አሚን ገመዳ ብላችሁ ሰርች ማድረግ ይችላልላችሁ ከዛ አይገስ እሱ እንትን ክሬዲቢሊቲ ሲኖረን እንትና ዩኒቨርሲቲ በጣም ትልቅ ነው እና ላይክ የተለያዩ ዋሽሩሞች ምናምን አሉ ክሊንነስ ላይ በጣም እንትን ናቸው ስትሪክት ናቸው ዩኒቨርሲቲው ብዙ ሰው እንዳሉ መጠን የእንትናቸው ደርቲ ምናምን አይደለም በጣም ክሊን ነው ምናምን ነገር ነው ያል ተማሪዎች አሉ ፈጥቀል አውድ ሴ 2000 ምናምን ነገር ፕራይቬትም ስለሆነ ቦታውም ደግሞ ሊሚት ነው እንደኛ ትላልቅ እንትኖች አይደሉ ዩኒቨርሲቲዎች አይደሉ እና ግን ኢትስ አ ግሪን ኤሪያ ምናምን አሪፍ ነው ስትራስሙ ዩኒቨርሲቲን ቼክ አውት ማድረግ ይችላልውና ሶ ዴይ ዋንት ቱ ዌኔቨር ዴር ኢዝ አ ፊድባክ ሲኖር ለምሳሌ ዋሽሩም ውስጥ ክላስ ውስጥ የሆነ ነገር ማይሰራ ነገር ከሆነ ቶሎ ማውቅ ይፈልጋሉና እኛ ሄደንና ስቲል ጓደኛዬ ጋር ጃፋር ከሚባለው ጋር እኛ ለምን ሲስተም አንሰራላችሁም ሶ በየቦታው QR ኮድ እናስቀምጣለን ሶ ዘ ሎኬሽን ዊል ቢ ኢምቤድድ ኢን ዘ QR ኮድ ሶ የት መሆን አይጠበቅ የት መሆን እንዳለ የት እንደሆንክ ማውቅ አይጠበቅብም የትኛው ፍሎር ላይ የትኛው እንት ላይ ሶ ስካን ታረጋለ QR ኮዱን አፕ አላችን ወይም በራስም ስልክ ስካን ማድረግ ይችላል አንድ አንድ ካሜራቸው ስካን ስለሚያደርግ ማለት ነው And it takes you to a page location una undu ndale prefilled ይሆናል በQR ኮዱ መሰረት እና ከዛ ኮምፕሌን ብቻ ታ ኮምፕሌኖቹ ኦሬዲ ደሞ ድሮፕ ዳውኖች ይኖራሉ ኦሬዲ ፖሲብል በሎኬሽኑ ስፔሲፊክ የሆኑ የሚታወቁ ኢሹዎች አሉ እና መጻፍም አይጠበቅብን እንትን ሴሌክት ማድረግ ይችላል አዲስ ከሆነ ደሞ እንትን ያ እና it's just መጨረሻ ላይ ደሞ ሬት ምታርግበት ኤክስፒሪየንስ እናምን ነገር እንትናለች ሶ ኦሬዲ ሰሚት እንዳረክ ወዲያውኑ እነሱ ዴ ጌት ኖቲፊኬሽን እናምን ነገር ኢሜልም ኤስኤምኤስም አድሚን ሳይድ ላይ ዳሽቦርድ እናምን አለ ያ ዴ ካን አሳይን ኢት ቱ ኤምፕሎይስ ኤግዛክትሊ ሳቲስፋክሽኑን ማለ ሁሉ ነገር አለ ሶ እሱን እንትናለን ሶ ዳት ዋዝ የመጀመሪያ ስራይ ዳት አይ ጎት ፔድ ተከፈለችሁ ዩኒቨርሲቲ ተከፈለን for the third year project which he outside the third year room ምንም አልከፈሉንም እሺ fourth year projectታችሁ ነው ያረለም ራሳችን አፕሮች ሄደን ነው ለኪም ዩኒቨርሲቲ ያ ዩኒቨርሲቲን ሄደን so they had already known us በዚህ እንትን ደሞ ዩኒቨርሲቲ ሴክሬታሪ ሜንተሪ ሆነ መጨረሻ ላይክ so we became close ምናምን ነገር እና ፊድባክ ቶሎ ሁሉ ይፈልጋል እና እሱ በቃ ፒች ስናደርግለት ደስ አለው ምናምን ነገር administrative ምናምን እሱ ነው he's in charge of finance ምናምን ነገር ስለዚህ ኤአሪ ፋይያ ነው so መጨረሻ ላይ ብዙ ሰዎችም ወደዱት አፑን implement ተደረገ ከዛ ግቢ ውስጥ መስራት አሁን ዩኒቨርሲቲ ስትራስሙ ዩኒቨርሲቲ ስቴት any what a QR code ምናምን ካየ አሬኒ ሰራው who's maintaining it ነው who's ማነው IT department አለው ዩኒቨርሲቲ so አስረከባችሁ ልጣችሁ እዛው ሰርቨራቸው ላይ ሆስት አረገ ነው አዎ እዛ ሰርቨር አረገ ሆስት አረገ ግን አክሰስ አለኝ እኔ እንጃ ዲሴብል ካላረጉት ስቲል ይኖርኝ ይችላል ግን ዲሴብል አርጎታል ነው what happened እዚህ ሀገር የኔትወርክ አድሚኒስትሬተር ዋይፋይ ኢንስቶል አድርጎ ውጭ ሄደ ከዛ ታ የአዲስ አበባ ዩኒቨርሲቲ ነው እኔ አላልኩ ብቻ ተመልሶ ሲመጣ ፓስወርዱ ስቲል እሱ ያረገው ፓስወርድ ነው የዛሬ ስንት አመት እና ሊኖር ይችላል አይታወቅ አሁንም ቤት እንደዛው ነው why would you change the password it works እነሱ ደፍነትሊ አይቲ አትረክበን ብዙ ሃንድ ኦቨር ፕሮሰስ ነበረው እና ሃው ማች ዲድ ዩ ጌት ፔድ ብሊፕ ምናምን ታደርጓል ወይስ ለን ኦኬ ኢትስ ኖት ዳት ማች አክቹዋሊ ሰንት የተከፈለ አስታውስ
120 ምን ሺሊንግ ሺ ማ 120 ሺሊንግ ኢች ነው ወይስ ለ ኖ ኖ ፎር ዘ ሆል ፕሮጀክት ኖርማሊ ሲስተሞች እነዚህ ሞር ነው ኮት የሚደረጉት እዛ እኛ ግን ጀማሪዎችም ተማሪዎችም እናም ስለሆነ እንደዛ ነው የከፈለው so yeah i mean it's ሶስተኛ አመት ሆኜ አንማግኘት እስለኝ yeah so i think ሶስተኛ አመት ላይ በቃ እነዚህ ፕሮጀክቶች መስራት ጀመርኩ ከዛ i used to do maybe people might find this ጠቃሚ እንትን i used to do online tutoring yeah online as time so i think yes main platform ላይ ነው so there's a platform called preply preply.com preply preply.com የሚባል አለ ኦኬ ሶ አዛ ላይ ጀመርኩኝ ሶ ዩ ጀስት ሬጂስተር ምንም ምንም እንት ምትለው ነው ታስክ ቢ ኢንፎርሜሽን ሳለ ላይ ሜክ ሹር ዳት ዩ አር ኳሊፋይድ ቱ ቲች አይ ቲንክ ፓስፖርትን ላይክ ቱ ቬሪፋይ ዩ እና ኢንፎርሜሽን ሶ ኢኒ ማንንም ማድረግ ይችላል እዚህ ያለም ሰው ማድረግ ይችላል ነገር ነው ማንንም ሰው ማድረግ የሚችለው ነው ከፈለክ ሰርቲፊኬቶችንም አፕሎድ ማድረግ ይችላል እና እኔ እዛ ላይ ሰድ አንድ ኢትዮጵያዊ ነው ማለት ነው ፕላትፎርሙ ላይ እንግሊዘኛ ምናምን ነው ታስተምረው ሶ መነሻ ሬቴ $3 ነበር እሺ ፈራውር አ ዴም ታም ምን ትንሽ ነው በጣም አ መነሻ ያኔ እኮ ከ3 ነው 4 አመት በፊት በለው እዛ 3ኛ አመት ነው ኖ 2 አመት አሩ ነው ከስም ጊዜ ፎር ቤቢ ላንድ ነው 2ኛ አመት መጨረሻ አካባቢ ነው እንደዛ ነው ያደረኩትና አይ ዋዝ ኦልሬዲ የሆነ ካሽ ምናምን ጀሌ ምናምን እየገባ ነበር በእንትኑ ምክንያት በመሰራቸው አሳይመንቶቹም እነዚህ ሳይድ ፕሮጀክቶቹም ምናምን ነገር ከዛ ኦንላይኑ ማስተማር ጀመርኩኝ ፕሪፕላይ ላይ ሰው የመጀመሪያ ካስተመሪ አይ ጋስ ኢትዮጵያዊ አሜሪካ ሆኖ ኢትዮጵያዊ ናትና ልጆችም ነበር ኖ ዩኬ ነበሩ ልጆችም ነበራቸው ኢትዮጵያዊ ልጆች እና ኢትዮጵያዊ በመሆኔ ብቻ ነው የመረጡኝ ለከ እንትን አልነበረው እንዴ ማስተምራለሁ ያልከው ማትስ ነው ማስተምራለሁ ያልኩት ጎን ለጎን አማርኛ ማስተምራቸው ተባለ ሰ አማርኛም ማትስም ነው ማስተምራቸው የነበረውና ለዛ ነው አማር ኢትዮጵያዊ በመሆኔ ብቻ ነው የመረጡኛል ኦኬ እና ከዛ ፕላት እንትኔ ቡስት ማድረግ ጀመረ ይሄን ያህል ክላስ ሰጥቷል ይሄ ልጅ የሚለው ነገር እንትኑ ላይ ከዛ እነሱ በቃ በ3 ዶላር ፈራ ዶላር ጉልበት ብዝበዛ አይደለም እኔ ደስ ይላል ፈቅድ ነው ደሞ ወድሽ ከተረ በቀን በቀን 3 ሰዓት ምናምን ሰራ 3 ሰዓት 4 ሰዓት ሰራ ነበርና ማታ ላይ ስለሆነ ኢቭኒንግ አይ ቲንክ $12 ምናምን ያ ደሞ 500 ምናምን ያ ታይም ይወስድብ ነበር ግን ብዙ ኦሬዲ ማትስ ምናምን የስንት ያክል ማትስ ተስተው አይ ሃይስኩል ነበር ሃይስኩል ስለነበር No, ተኮሪ ተወዳጅ ያለፍኩ ነው። No, it's ብዙ ጊዜ ስለባል? No, አልዘጋጅም። ያ ኮስ ነው። በቃ እንትኑን ያያለው ከዛ ይገባል። አዎ like already ማቆ ነገር ነው። like ብራግ ለማድረግም ሳይሆን like 12ኛ ክፍል 11ኛ ክፍል ማትሪክ አንተ ጥሩ ውጤት ካመጣ ማት ካለፍኩላ በጣም አንተ ታቃለህ ማለት እኮ ነው። ስለዚህ it's ኩዌሽነብል ነው ያለፈው ሁሉ ያቃል ማለት አይደለም። ሌላ ቶፒክ ነው። አው ግን እተ ማትስ ቀላል ነበርና ማትስና አማርኛውን ከዛ በኋላ 5 አረኩት ሶ ግን ዘ ፕላትፎርም ኮሚሽን ዩስ ነበር ያኔ ከሶስቱ ያው ከስንት ፐርሰንት መሰለ ሲጀመር ወደ 29% ነው ዩኒቨርሳል ታክስ ኦኬ ኮሚሽን ከዛ እየገፈውት መጣ ወደ 20% ወረደ ከዛ የሆኑ ሌላ እንትኖችም አገኘው ክላይንቶች ምናምን አገኘው ሶ ዊ ቢኬም ክሎዝ በጣም እና ከክላይንቶቹ ጋር so on preplay in mayo because I'm like I mean we can directly like kaflachu and and yastemralo mnam so demo betam close msna yebere shialu asu amst hone kaza there was a time kaza bwala oda seradeb last sera yebere 17 the same guys no like lela troch metal so serana በሶስት እንደሰራው እንትኔ አደገቻል ለሄን ሁሉ ፕሮፋይል አደጋ ፕሮፋይል እንደሞ ሬቲንግ ሬት አርጉኝ ይላል 5 ስታር ሶሪ 5 ስታር ይኖራል ከዛ 3 ከሰራው በኋላ ከዛ 5 ላይክ ክላይንት በቀየርኩ ቁጥር 5 ከጨምራል 5 ከዛ ክላይንት ሲቀየር 10 አረኩት አሁን ፖርትፎሊዮ ላይ 13 ነው ከዛ በኋላ ግን ፖርትፎሊዮ ላይ ያገኙ እዛ ማለት ፕላትፎርሙ ላይ ያገኙዋቸው ሰዎች ከሌላ ሰዎች ጋር ኢንትሮዲውስ አረጉኝ አሁን ማትስን ብቻ ነበር ታው ማትስና ከዛ ማትስ ነበር ሊትራሊ ማስተምረው የነበረው ግን ኮምፒውተር ሳይንስም እንትንም ላለው ብያለሁ ግን ማትስ ነው
So lela sawurga introduce aragun ya introduce aragun set internalat high school alat entunust ti yes okay temirtu twallat high school ah temirtu temirtu internalat so I was like why not so platformun live aragun na swaga full time bezum full time enten neberku high school lecturer ya arabak lelit matali evening no ka enten jari ka 11 sas ke 7 sat ya so how did that feel tatumrek lecture ah sostenya timirtu class ustu last temrallo mna mislacho they used to be awni itkaza endalku asir mecharsha soga yesarawo mna eska 17 mna amni kefele neber so mindinu yejemerku endemats jemerku kaza astamari sile neberku ከዛ አይቲ ኮምፒውተር ሳይንስ እንደማር ስታክ አይቲ ማስተምራለች አይቲ ማስተምራለች እና ደግሞ ፕላትፎርም ቨርቹዋል ስኩል ነው ሶ ኢትስ አ ቨርቹዋል አዎ ቨርቹዋል ነው ሃይብሪድ ላይክ ቨርቹዋልም ክላስ አላቸው ዴይ ካን ኦልሶ ካም ኢን ዴይ ካን ካም እና ስቲል ዩዝ ዙም እና ኦፊስ እንትን ዩኒቨርሲቲ ትምህርት ቤት ውስጥ መጥተው ዴይ ካን ስቲል ዩዝ ዙም እና እሱን አስተምር ነበር አይቲ ጋይ ደግሞ ሆንኩ አይቲ ጋይ ሲሆን customary kemt kefelo ይበልጣል so so yeah still I was earning money mna neger he evening lay no happen miyarego ke 5 pm በኋላ እንትን üst የሆነች ዩኒቨርሲቲ የሆነች ስፓታ አለችኝ እዛ ነው ታገኘ ይምና ነገር ቁጭ ላለው እንትን ሄድ ሴቴን አስቀርግ ይምና ነገር እሱን እንሰራለሁ ጧት ክላስ አለ ምና so program እሱን በቃ ያን ሶፍትዌር ሰራውላቸው ይሄ QR ኮዱን ሌላ ያ during that time ሶስተኛ አመት ላይ ያለው there's another thing ሶስተኛ አመት በጣም ብዙ ነገር አፕን አርጓልና ሶስተኛ አመት ላይ so co-founded a startup okay it's called Karata it's like a BU delivery ግን so it's fast moving product which no deliver ምናረጋ ዩኒቨርሲቲያችን ላይ course work በጣም ብዙ ነው hectic ያረጋልና ተማሪዎች አንዳንድ ጊዜው ላይ ኖራቸው ምናምን ነገር ወጣው ለመግዛት ምናምን ነገር ምናምን እና ዩኒቨርሲቲያችንን ላይክ ሰራውንድ አድርጎ በ1 ኪሎ ሜትር አቅጣጫ ውስጥ ብዙ ሆስቴሎች ስቱደንት ሬዚደንሶች ምናምን አሉ። ሶኛ ምን አረግን አፑን ሰራነው ከዛ ዲሊቨሪ ጋይ በባይክ ዲሊቨር የሚያርክ ቀጠርን አንድ እና ሶ ሲንስ ዊ ዲሊቨር ከአካባቢ ካሉ ነገሮች ዲሊቨሪን ፊው በጣም ነው ዝቅ ያረግነው ስንጀምር 20 ቦ ማለት ነው ሀያ ብር ማለት በጣም ኖርማል እዛ ያሉ ዲሊቨሪ ካምፓኒዎች ከመቶ ጀምሮ እንትን ያደርጉት ቻርጅ የሚያደርጉት 20 ማድረግ ጀመረ ሶ ኤቭሪዋን መምጣት ጀመረ ምናምን መጠቀም ጀመረ ምናምን ነገር አፑን ሶ እንትን አድርገን ነው ከራሳችን ኢንጀክት አድርገን ብር ኢንቨስት አድርገን ነው ራሳችን የጀመርነው ሴት ቱ ሴት አፕ ዘ ሆል ቲንግ ዲሊቨሪውን እኮ በእንትኑ ቦርን እንከፍለው ልጁን እንከፍለዋለን በባይክና ዲሊቨሪ ያረጋል ሶ ስታርታፑን ሱን ጀመርን ኢት ስቲል ጎይንግ ባይ ዘ ዌይ ስቲል ሃፕኒንግ አላውን አው ካራታል ዘው ይጥቀሙበት ነው ካምፓስ ውስጥ አው ሁሉም ሰው ይጥቀመዋል አሁን ሶ ኢት ላይክ ካምፓስ ኦሪየንትድ ነው አብዛኛው ያ ካምፓስ ኦሪየንትድ ነው አሁን እንትናችን ዲሊቨሪ ሳይታችንን ኤክስፓንድ አረግነው ከ ሌላ ዩኒቨርሲቲዎችም አሉ ሶ አቅራቢያ ምናምን ነገር ሶ እዛ አካባቢ ጀመርን ነው ኢትስ ላይክ ዩኒቨርሲቲ ኦሪየንትድ ነው ኢትስ አሁን it's going public now investors and who's running it on my jemberno ke qedim mention yarakut liberiawi gwadenye burundiawi gwadenye yalle ceo no awun so are you still involved with i recently like machi last month invest yaragu shareosh neberuñ enesu jje like i last year no last month no i departed yeah አልቀጥልም ዘም ስለማልቀጥል ግን ስቲል ኢንቨስት ያርጉ ሼሮች ምናምን አሉኝ ሶ አም ስቲል ፓርት ኦፍ ዘ ቲም ምናምን ነገር ጀስት ጊቭ देम ኢንሳይትስ ምናምን ነገር ሶ እሱ አለ አሎንግ ዘ ሴም ታይም አይ ጋስ አኖ አራተኛ አመት ላይም ሌላ ሶ ስታርታፕ ፋውንድ አረግ ኮፋውንድ አረኩ ስለ ኢትስ አ ሌጂት ካምፓኒ ሬጅስተር አርገ ነው ላይክ መንግስት የሚያቀው ታክስ ምን ከፍልበት ምናምን ነገርና ኢትስ አ ቬሪ ሲምፕል ፕሮሰስ ቢዝነስ ሴታፕ ማድረግ እዛ ኬንያ like you can ምን ጊዜ ፈጀባችሁ business setup አድርጋችሁ አንጨረስ እና ወደ ስራ ለመንግባት የቴክኒካል ተማሪዎች እየሆነበረን ስለነበረም ታይምም ስላልተመቸን ምናምን ነገር to get the license ምናምን ነገር max ካንድ ስኮለቶር ግን we didn't like everything በሳይት ነው
እንትን ማለት በዌብሳይት ነው አፕላይ ምናምን እናደርገው ከዛ በሲስተም ላይ ነው አፕላይ እናደርገው so you just check the status exam taftaf ማለት ማይጠበቅብን so when the time comes በሄደ ባካል taftafኛ ጋብቻ ነው ያለው አይ ነው እዚ ቢሮ ብዙ የሥራ ፊልድ ነው እዚ taftaf ማለት business status ነው no you just get it ወዲያው ታገኛለ what was the challenging part ምንድነው challenge አሁን ካራት አንተ ተሰሩ አንተን ነው አንደኛ ታይም ተማሪ ነበር so delivery hire ከማረጋችን በፊት delivery guy hire ከማረጋችን በፊት guess who was doing the delivery ራሳችሁ yeah so there were funny moments class ከሊቫይ ጋር አንድ class ነን ለቤሪያው ጋር አንድ class ነበርን ከ ቦቦ ይባላል like ቡሪንዲያው ጋር እሱ አንድ class አይደለም so like delivery ሲመጣ notification ላችም ጋር ይገባል ከዛ እኔና ሊቫይ class ከሆነን እንተያያለን ከዛ ቦቦ class ካልሆነ check እንጠይቀዋለን class ካልሆነ so delivery ያርጋል ሁላችሁም class ከሆናችሁ ሁላችሁም class ካልሆነ አንድ ሰው ይወጣል so this time እኔ ከወጣሁ next time ይወጣል ይሄ ስንጀምር አካባቢ ነው like you need to take some you need to make some sacrifices to make it move እና ብር ምናምን ማግኘት ስንጀምር ፕሮሞሽን መስራት ጀመረ እና እንትን እየመጣ መጣ ብዙ ኦርደሮች ሲመጡ ነው ዲሊቨሪ ጋይ አፎርድ ማድረግ የጀመረ እና 10,000 መሰለኝ ምናምን ከፍለው ነበር ቦር ሶ ግን ከዛ በላይ በምን ነበር ፔመንት ሲስተም እና ኤምፔሳ ነበር ኤምፔሳ ኢዝ ዘ ሞስት ቢዩቲፉል ቲንግ ኢዝ ሶ ዴይ ሃቭ ኤፒአይ ምናምን ነበራቸው ምናምን API አላቸው ኢንተግሬት ማድረግ በጣም ቀላል ነው ሃውዝ ኤክስፒሪየንስ ኢንተግሬት በጣም ቀላል ነው በጣም ቀላል ኢዝ ኢት ፐብሊክ ምናምን ያ እኛ ለክላስ ፕሮጀክትም ፕሮጀክት አፕ ምናምን ሰሰራ ኢንተግሬት እናደርጋለን ሶ ዴይ ሃቭ ዘ ምንድነው የሚጠይቁት አሁን ለምሳሌ ኤምፔሳ እና ኢንተግሬት ለማድረግ ምንድነው የሚጠይቁት የሚጠይቁኝ ሌት ሚ ሪሜምበር ሶ ዲስ ሶ ላይቭ ለመውጣት አንዳንድ ለዮነ ላይሰንስ ማግኘት አለበት ከኤምፔሳ ግን there's also this proof of concept mutasay but sandbox environment actual so the integration process tamasasay no ke live kemotatna enten kemotat gin enten environmentu bichaw miqeyero yeah environmentu no yone business enten magnet allebe paybill mnam neger paybill miibalal arele ehi ampis le paybill ehi customeroch anten miyagenyubet esun tetekmo pay miyarebe esun motat allebe esun lemotat you need to provide entenen የቢዝነስ ሰነንት ላይሰንስ ምናምን መስጠት ኦኬ እና እንዳልኩም ደግሞ ሁሌ ኦፊስ ይርክ መጠየቀው ነገር አለ በሲስተም ላይ ነው አፕሎድ ታደርጋለህ ኤስቲሜትድ ዌቲንግ ታይሙ የታወቀን ኮመን ነው ከዛ ዩል ጌት ኢት ባክ ሶ ይሄ ሳንድቦክሱን ግን ለማግኘት ፐብሊክ ነው አክ ሳንድቦክሱን ያ እንዳልኩ ለክላስ ፕሮጀክት እንጠቀማለን ላይክ አስተማሪ ፔመንት ጌትዌ ያለው ይላል አዎ ዮ ኤምፔሳ ሶ ኢንተግሬት አድርጌ ያለው ምናምን ኦኬ ሶ በኢምፔሳ ስልክ ቁጥር ብቻ ነው የሚያስፈልግ አዎ በኢምፔሳ ብቻ ነበር የሚከፍሉት እነሱ እና ተማ ሰዎችም በኤምፔሳ ነበር የሚከፍቱ እዛ እንዳልኩ ኤምፔሳ ኢትስ ኢትስ ላይክ ዶሚናንት ያ እንደ ከባንኮቹም ይልቅ ኤምፔሳ ነው ዶሚናንት ሶ ካራታ እንደዛ ነበር እንትን አይታ ልዩነት አይታ ለምሳሌ አሁን እኛም ስንማር ግቢ ላይ የሚያመጡ ልጆች ምናምን ነበሩ ከዛው አልሰራውንዲንግ ባሉ ምግብ የሚያመጡ ዴሊቨር የሚያርጉ ምናምን ግን ያ በስልክ ምናምን ነበር የተለመደው ደውላ ምናምን ዴሊቨር አድርጉልኝ ምናምን ብለ አይ ሚን በዛ ሰዓት አሁን ያንን ነገር ወደ አፕ ቢቀየር ያን ያህል ለውጥ ያመጣል ብያላስብ ምክንያቱም አፕ አዳፕት የማድረግ አቅማችን በጣም ብሎ ነው ብዬ ነው ማስበው ኦኬ እና እዛ ያለው ተማሪ ደግሞ ኦሬዲ አይ ፊል ላይክ ኦንላይን ኢኮሲስተም ላይ ኦሬዲ የገባ ነውና አንተ በራስህ ምን ዲፈረንስ አይታል ፎር ስታርተርስ እንደዚህ አፕ ሁላ ወደ ቴክ እንደዚህ ከመግባት በፊት ኢንተርኔት አክሰሲቢሊቲ ኢትስ ማስት አይደል ዋይፋይ ኢትስ basic necessity no እኛ ጋር አሁን ኮቪድ ሲመጣ ነው ሁሉም ሰው አፎርድ ማድረግ የጀመረው አይደል that's even way back it's in the basic necessity no with the quality no ደሞ safaricom አምስት ሰርቪስ ፕሮቫይደሮች ምናምን ነበር ወኔ እንኳን ይያለው እዛ ግን safaricom is the best so it was more or less like tech conversant so app introduce with tarek as long as tolo pick up ያረጋል it's solving an issue tolo pick up ያረጋል የሆነ ኢሹ ሶልቭ ያረገ እንደም እስከሆነ ድረስ ወዲያው ፒክ ማያረገ እንትን ያለው ደሞ ወጣቶች ብቻ ምናምን አይደለም ትላልቅ ሰዎችም ማለት ኮንሱመር ነው ህብረተሰቡ ለዛ ነው ላይክ ቀደም እንዳልኩም ሰው ላይፉን
ኢዚ የሚያደርግለት ነገር በአፕ ማግኔት እንደሚችል ኦሬዲ አንደርስታንድ አድርጓል። አፑ ለመጠቀም ኢንተርኔት ኢሹ ያስቸግረው ኢንተርኔት በጣም ላይክ አቬለብል ነው እና ደግሞ ላይፋቸው አብዛኛው ገቨርንመንት ሲስተም እንትን ነው ቦሌን ነው የምጨርሰው አብዛኛው ገቨርንመንት ሲስተም አለና ህዝቡ ኢትስ ኦሬዲ አዌር ኦፍ ዳት ያቃል እንደዛ በቴክኖሎጂ እንደግሮች ማቀል ያቃልና እንዳልኩ አፕ ኢንትሮዲስ ካርክ አስ ሎንግ አስ ኢት ሶልቪንግ አን ኢሹ ቶሎ ፒክ አፕ የሚያደርግ እንትን ያለው ኦኬ እና ዳትስ ዋይ ካራታንም ስትራግሉ አቆሞ ለማስኬድ ነው ይሄ ዲሊቨሪ ታይም ተማሪዎች ከመሆናችን አንጻር ከአንዳንድ ፈንድ እንትን ያስፈልጋል ደግሞ ስታርታፕ ሴትአፕ ስታደርግ ኢኒሺያል ፈንዲንጎች ያስፈልጋሉ እና ክራውድ ሶርስ ጀምረናል ከዛ በፊት ደግሞ እንትኖችን ቤተሰብ ምናምን እየጠየቅን ነበረ እንደ ስታርታፕ ግን አሁን ብዙ ጊዜ ዩኒድ የሆነ ኤምቪፒ ሰርተ ከዛ በኋላ ዩኖ ቢዝነሱን እያየ ትራክሽንን እያየ ነው ኢምፕሩቭ እያደረክ የምትሄደው ና እናንተ አፑን ጨርሳችሁ ነው ኦኬ ለምን ቢዝነስ አናደርጎም ያላችሁት ወይስ እኛ አፑን ጨርሰን መጀመሪያ ላይክ ኢሹ ተማሪዎች አልነበረን ረኛ ራሳችን ተማሪዎች ስለነበረን ያን ኢሹ ኤክስፒሪየንስ አድርገነዋል አሁን ስራ እየሰራ ላይክ አሳይመንት ምናምን እየሰራ አሁን ተነስቼ ይሄ ሌየር ነው እዛ ተራምጄ ሂጄ እንትን ልገዛ ነው የሚለው እንትን የሁሉም እንትን ላይክ ኢሹ እንደሆነ እኛም ኤክስፒሪየንስ አድርገነዋል እና ወደ ቢዝነስ ከመውጣቱ በፊት ካራታ አንድ አመት ከአንድ አመት ኦልሞስት ወደ ሁለት አመት እንትን ስናብላላው ነው በሬ ቆየው ላይክ አፑን ስንሰራው የሚያስፈልጉ ነገሮችን እንትን ማድረግ ሴትአፕ ለማድረግ ምናምን ነገር እና it took like almost ሁለት አመት መጨረሻ ላይ ዲሳይድ አድርገን ላይቭ ከመውጣታችን በፊት ማለት ነው እና በዛን ሰዓት ካስተመር ከመፈለግ አንጻር እንዴት ካስተመሩን ሪች እናደርጋለን ደግሞ አፑን ዲቨሎፕ ስናደርጉላ ኤፊሽንት ሶ ካራታን ሆስት ስናደርጋት ሚኒመም እንትን ነው የጀመርነው ሚኒመም ሆስቲንግ ኢንቫይሮንመንት ምናምን ነገር ሶ አውት ቴል ዩ ካራታን ሆስት ስናደርጋት የነበረችን እንትን ሰርቨር እንትኑ ራሙ 1 ጂቢ ናት so we were pushing ገንዘብ ስለሌለን ኮስት ሚኒማይዜሽን ላይ ነበር ፎከስ እናደርገ የነበረውና ሲስተሙን ስንሰራ ላይክ ኢች ኤንድ ኤቭሪ ኮድ እኔ ሊቫይ ፑሽ ሲያደርግ እኔ አያዋለሁ ኢች ኤንድ ኤቭሪ ኮድ እሱ ፑሽ ሲያደርግ እኔ አያዋለሁ ሪቪው አድርገን ማለት ነው ለምሳሌ አሁን ኮዲንግ ላይ ሉፕ አሳማኝ ካልሆነ በስተቀር እኛ ሲስተሙ ላይ ሉፕ አታገኝም መቼ ምክንያቱም ኢትስ ቬሪ ኤክስፔንሲቭ አንድ ራማችን ትጨሳለች ኔስትድ ሉፕ የለም እና ዊ ዩስ ቱ ሜክ ፋን ኦፍ ዳት ሁላ እና ሶ እንዳልኩ አፑ ለመስራት ሁለት ዓመት ተማሪዎችም ስለነበርን ሁለት ዓመት ኦልሞስት ፈሽቷል እና ቱ ሜክ ኢት ሞር ኮስት ኤፌክቲቭ ከዛ በኋላ ደግሞ ሰርቬም እየሰራ ነበር ደግሞ ኒቻችን ተማሪዎቹ ስለነበር ቀላል ነበር ተማሪዎቹን አግኝተን በየክላሱ ላይ እየዞርን እንትን ነበር እና How was the school's feedback from that? On the ተማሪዎች አንዳንዴ ለቢዝነስ ለመክፈስ ስትፈልግ ፎከስን ትንሽ ከትምህርቱ ላይ የሚያነሳብ ይችላል ሞር ወደ ቢዝነስ ፎከስ ልታክቻለና በዚህ ምክንያት አሁን እኛ ዩኒቨርሲቲ በነበረበት ሰዓት ላይ ተማሪዎች ግቢ ውስጥ ከግቢ ውጭ ያለ ቢዝነስ ችግር የለውም ግን ግቢ ውስጥ ወደ ቢዝነስ የሚሄዱ አይነት ስራዎችን መስራት አይፈቀድም ነበር How was their So it's like ዩኒቨርሲቲያችን so business school አለው የራሱ law school አለው እና የኛ computing school አለው እና ደግሞ እንትን አለው እንደ ምንድን ነው hub አለው business cultivating hub አለው okay ምንድን ይባላል ለምሳሌ አይላብ ይባላል I love so you can go there with any idea an incubator yarugutal incubator za gibiu rasu mal yeah irasachu entral za gin you need to send give a proposal manamen neger and it has to be accepted and I will be provided with a space and enabling environment malen qalu tafto bin incubator no milutna incubator maregya antnoch alu na so they support people ideas on dimatu malen tamariochu malen na የኛ ግን we didn't even go there so since they cultivate that yeah I love መንገድ ረጅም ሆነብን like processu ምናምን ትንሽ ረጅም ሆነብን ስለዚህ it is like ለ አስተማሪዎች ምናምን ነገር we do have a business and we want to tell the students about that and it's based it's already hosted license ያለው ነገር ነው
So they were like, okay, ndiyom tamariyochu motivate aragallacho idachu negarawacho no milut. Anna ya majemmeria marketing sin jemmerno. Like le tamariyu beye of beye roomu mna beye classu yeden malenno astamariyochun selamnaqacho. Space utuna and 10 deqa let's tell them about our business mna neger malenno. Anna kaza bohala gin ihe legit enten marketing department set up argen marketing department lead me yarago anderson me yallebet so inde jemmer arat na amst honen jemmer so anyawn the co-founder honi like system admin neberkuin basically ana andu bobo CTO neberch te bobo sumono bobo sumu bobo no menelo okay nickname arnold arnold wingabire no ibalo gen bobo no menelo it's a nickname ana device yono kaza the we had to bring someone hospitality no communication mitmar ezaw strat morust ana join argu timachin alnat so join setareg bir selalnebere yetatanat share no so and the co-founder share setachal endezi so they joined. Yeah, so it's የተለመደ ነገር የተለመደ አሰራር ነው. Yeah, it's a sharing ሰጥሻለን አይደል? ጀመረ. አሁን I'm managed by ideaችሁ. Yeah. And it was ተማሪም ስለነበረች እዛን ጊዜ ብዙም እንትን ይለው. እንትን ኤክስፒሪየንስም ፈልጋን የገባችሁ. So expectationም የለም ማን ይካረጋሉ ብለ. ማን ይካደረክ አዲሽናል ነገር ነው እንጂ. ግን አሁን ገንዘብ it's earning ገንዘብ አሁን ምክንያቱም እንትና አሁን እዛ ያሉት they are taking it seriously እና yeah full time investor gone on the mirror revenue what percent you know do you know anything about that I think I know again it's not public yeah it's not public sure now they are going for investors manam so true yeah. Investors manam metwal already invest yarak okay and bizu entnochim allo arel Nairobi Kenya in general bizu delivery miseru yenya on still the selling point it's our niche niche specific no university ochno benya university jemerena or the lay university ochelena and demo delivery cost should be you know it could be fun and demo delivery fee bureaucracy ndallo no wodi awon online no alkuenya yeah we shall see ሻልሲ እስክት ሞክሮ ድረስ ነው ዶን ኪፕ ሉፕ ተረጣሪ እኛ እንደልኩ ካምፓስ ሆነን ስለጀመረ ኢቭን ኢፍ ዳዝንት ሰክሲድ ያ ለናንተ ነው አይ ቲንግ ኤክስፒሪየንስ አንዴ ያው ካራታን ዲቨሎፕ ሳረክ አብሪያቹ ሰራ ካራታን ዲቨሎፕ ሳረክ ኮርስ ጽፍ አይ ለርንድ አ ሎት ኦፍ ቲንግስ እና ለዛም ነውና ደሞ እንደልኩ ኒች ስፔሲፊክ መሆኑና ዲሊቨሪ ፊያችን ስቲል ርካሽ ነው ምክንያቱም ባይክ ያዘ ሰው ነው ይሮጥ ይመጣ ማለት ነገር ሶ ያ ሶ ሰኛ መተሱንም ጀምረ ነበር ይገስ ካሚንግ ባክ ቱ ካምፓስ ላይፍ ከዛ አራተኛ አመት ዋን ሞር ፋይናል ፕሮጀክት እና አናዘር ስታርታፕ ነው ነበር ያ አራተኛ አመት አናዘር ስታርታፕ ፎቶባይት ይባላል ኢትስ ፎቶባይት ኦኬ ኢትስ ስታርታፕ አን ሶፍትዌር ዴቨሎፕመንት ካምፓኒ ኢትስ ኤጀንሲ ነው ያ ኢትስ ጀስት ሶፍትዌር ዴቨሎፕመንት ራሳችን አድቨርታይዝ እናደርጋለን we just build the software and now we give trainings as well I guess who was part of it the same team so same team Levi አሁንም አለ ካምፓኒ ፎቶባይት አለ ኦኬ እዛ ተሰራላው ያው ይሰራል so the fourth yearly we took another project came university e-commerce ማለት ነው like a gift shop ምናምን ነበራችሁ university merchandiseዎች ምናምን ይሸጥበት ምናምን ነገር so we pitched for them and yeah we pitched the idea for them and now we got the job demo photobite in the company addis la nebere costachin betam tinish argen no entin yal na demo like bobo it's like beka magician yone front end no na nya antunun back end it's simple neger yelemed neger sela nebere gen front end no marif nebere I think on giftshop.stratmo.edu bilo yagenyutal na so esun serran I guess aratenya amet እና ከዛ ደግሞ ይሄ QR ኮዱን ከሰራውት ልጅ ጋር we took another project ለዩኒቨርሲቲው ማለት ነው so that was actually በጣም አሪፍ የከፈለን ማለት ነው so ምንድነው ይሄ face recognitionን የቀደም ሜንሽን ያደረኩት ነበር covid ሲቀር ሐሳቡ ከሚቀር ለምን አቴንዳንስ አናረጋው face recognition አቴንዳንስ ለምን አናረጋው ማለት ከዛ okay already system አለን so it's they will be using a tab and that tab it could be sealed where the mo it could go around the class na sun sarran
ከልጁ ጋር ማለት ለሁለት ይሰራ ነው ምናምን ዳት ታይም ኦሬዲ ሰርች ፕሮጀክትም ሰርች ምናምን ስለነበረ በትክክል ኮት ማረግም አውቀን ነበርና እዛ በጣም እሱን ጨረስን አቴንዳ ሲስተሙን ፌስ ሪኮግኒሽን እና ኦሬዲ አስረክበን ይወጣ ነው ከመውጣት በፊት አስረክበን ያወጣው ከልጁ ጋር ማለት ጃፋ ከሚባለው ልጅ ጋር ዳት በጣም ለከፈለን እሱ አሪፍ ነው እና ሶፍትዌር ካምፓኒ ነበር ወሰዳችሁት እሱን ኮንትራክት ወይስ ሶ ከጃፋር ጋር ዊ ክሬትድ አናዘር ካምፓኒ አሁን ሶ ኢክ በጣም ቀለለ መሰለኝ ኦኬ ካምፓኒ በጣም ትንሽ ከምድ ጥሩ ካምፓኒ ሶ ምክንያቱም ትምህርት ቤቱ ዝም ብሎ ለሰው አይከፍልም ሶ ዩ ኒድ ቱ ሃቭ አ ካምፓኒ ላይሰንስ ካ ሶ ጃፋ እሱ ኬንያዊ ስለነበረ ካምፓኒውን ሴት አፕ አደረገ ሶ እኔ አይ ዋዝ ኖት ኢንቮልቭድ ኢን ኤኒ ኦፍ ዳት ካምፓኒ ሴት አፕ ማድረጊው ላይ ከዛ ከሱ ጋር ሰራን ያንን አስረከብን ደን ያ አራተኛ አመት እሱን ፕሮጀክት ሰራው ፎታ ባይት ጋር ያን የተረከብነውን ፕሮጀክት ሰራን እና አራተኛ አመት አይ ገስ እንትኑ ነው ፋይናል ፕሮጀክቱ So the final project it's a research ብቻ ነው የምሰራው it's a research based now ዛሌ ኦ ፋይናል ፕሮጀክት ለብቻ ነው የምሰራው ለብቻ ነው የምሰራው that's the difference yeah እሱ ለብቻ ነው የምሰራው እና እንትን ሞላልበት research based ነው እስቲ እና ዝም ብለ ዌብ አፕ ምናምን ብሰራ ቶርቃል ዌብ አፕ ምናምን አፕሊኬሽን መስራት በቃ so the hot topics የነበረው machine learning AI I'm just thinking since on the mute kind of neber. No, I mean, misserao app web app kul sera tichilal. Gin it needs to have either it needs to be complicated. It needs to be Strathmore University. አስተማሪያችን ምን ሲለ የነበረው? Strathmore University ውስጥ አራት አመት ተምራችሁ ይሄን ሁሉ ብር ከፍላችሁ ቢሮ ፓርት እኔ አንደርስታንድ አላረጋው ምን ስኮላርሺፕ ስለመጣው ግን ይሄን ሁሉ ከፍላችሁ መመረቄ ፕሮጀክቴ የሆነ ማኔጅመንት አፕ ነው ብትሉ ማንም ሰው አይሰማችሁ ጥሩ አይደለም ለሰማችን ለሰማችን ጥሩ አይደለም በሚለው እናንተ አስቡ አይደል ኖ ኢትስ ስታንዳርድ ሴት ማድረግ አለ በሚለው ሶ ኢንስ ምን ሊኖር ይገባል ማሽን ለርኒንግ ሊኖር ይገባል ኦኬ AI ሊኖር ይገባል ወይ ደግሞ IoT ሊኖር ይገባል ኦኬ ወይ ደግሞ ዩ ኒድ ቱ ካም አፕ ዊዝ እብድኮንግ አልጎሪዝሙ የሆነ ኮምፓይለር ምናምን የራስን ቀስ ዩኒክ ያው እብድኮንግ የሚሰመርበት ኮምፓይለር የሚኮሩ ልጆች ምናምን ነበሩ ክፍሌ ግን አንተ ራሱ እንዴት አልሞከርክም ምን ይሰራልኛለሁ ምን ይሰራል ፕሮጀክት ምናምን መስራት ጀምሬ ነበረ ገንዘብ እያገኘው ምናምን ነበር እስከ ሁለተኛ ዓመት እስከ ሶስተኛ ዓመት ኢትስ ሞር ኦፍ ላይክ እስከ ሁለተኛ ግማሽ ምናምን የመማሩ ላይ ነው ሞር ፎከስ ያረኩኝ ነበር ኦኬ ከሶስተኛ ከገባው በኋላ ግን ፕሮጀክቶች እየሰራው ገንዘብ ያገኘው ነበር ስለዚህ ጣመ ለዛ ነው አትስሩ የሚባለው ነው እንት ነው ትክክላችሁ ላይክ መሰራጭ አዲስ ነገር እየተማርኩ ግን አይ ኒድ ቱ ጌት ሳምቲንግ አውት ኦፍ ኢት ላይክ ፋይናንሻሊ ማለት ነው እና ሶ ዩ ቢዝነስ ፎከስድ ነበር ሞር ቢዝነስ ፎከስድ አዲስ ነገር እየተማርኩ አዲስ ነገርም እየሞከርኩ ቢዝነስ ፎከስድ ነበር ሶ ሪሰርች ምን ላይ ሰራ ሶ ሪሰርች እንትን ስለነበረ ማሽን ለርኒንግ ስለነበረ ሶ ሄት ስፒች ዲቴክሽን አማርኛ ላይ ማለት ሶ የተጠቀምኩት እንትን ትራንስፎርመርስ ሞዴል አለ ኢትስ አዲስ ሞዴል እንትን ምንድነው ቢወር የሚባለው ቻት ጂፒቲ ያለበት እንትን ነው እሱ የተሰራበት ትራንስፎርመርስ ሞዴል ነው እና ኢት ዋዝ ኢንትሮዲውስድ 2018 ላይ በጉግል ሶ ኢትስ 2017 ላይ ፔፐር ተንትን ብሎ 2018 ላይ ጉግል ፕሪ ትሬንድ ሞዴል አመጣ ኤምበርት የሚባል BERT እና በሱ ላይ በቃ it changed the whole እንትን የኤንኤልፒን ፊልድ ቀየረው በቃ እንዳለ ትራንስፎርመርስ ማለት ነው እና እኔ ከዛ ሳይ አማርኛ ላይ አለው ዳታ ሴት ነበረው አማርኛ ኤምበርት እንትን በአማርኛ ትሬን ተደርጓል ይላል how did you get the data set የአማርኛ ዳታ ሴት የጀመርኩት so like ኤምበርት አልነበረውም so transformers ብዙ pre-trained ሞዴሎች ነበሩ ኤምበርት የሚባል አለ
ባርት የሚባላል ሌላ እና ደግሞ ኤም ስታንድ የሚያደርገው መልታሊንጓል ነውና እና ቲ5 የሚባላል እና ኤምቲ5 ደግሞ መልታሊንጓል ሆኖ ትራንስፎርመር 5 ሶ ሰርች ሳረክ አማርኛ ላይ ሄድ ስፒች ዲቴክሽን ተሰርቷል ወይ የሚለውን ሰርች ሳረክ አገኘው እንትን አንድ ማስተርስ ተማሪ ነበር አዲስ አበባ ሳይንስ ቴክኖሎጂ መሰለኝ አዲስ አበባ ሳይንስ ቴክኖሎጂ ያ እዛ አዲስ አበባ ሳይንስ ቴክኖሎጂውን ብቻ አዲስ አበባ እንዳለበት አለ ስለምንድን ነበር አሪፍ ሶ እንትን ሄድ ስፒች ዲቴክሽን ነው አማርኛ ላይ ነው ግን የተጠቀማቸው ሞዴሎች እንትን ናቸው ክላሲክ የሆኑ ሞዴሎች እንደዚህ ራንደም ፎረስት እና ሶ እነዚህ ራንደም ፎረስት ትራንስፎርመርስ ላይክ የናቹራል ላንጉጅ ፕሮሰሲንግ ወይም የማሽን ለርኒንግ አይነት ሞዴሎች ናቸው የተለያዩ ታይፖች ናቸው እና እነዚህ ራንደም ፎረስት ምናምን ሌጋሲ ናቸው ሌጋሲ ስለ ትንሽ የቆዩ ናቸው ይሄ ትራንስፎርመርስ መጥተው የናቹራል ላንጉጅ ፕሮሰሲንግ ወርልድን በደንብ ነው በቃ የቀየሩት ይሄ ቻት ጂፒቲም የመጣው በሱ ላይ ነው እና በአማርኛ ላይ የለም እና አስተማሪዎችን በጣም ስትሪክት ነው ይሄ ላይክ አትቀልዱ ምናምን ነገር ማችሉ ከሆነ እንትን አትበሉ አትጀምሩት ምናምን ነገር ምክንያቱም አንድ አመት የምትደግሙት ምናምን ብለው ከዛ አየሁት ሶ ጉግል አደረኩ በትራንስፎርመርስ ምናምን አለ ወይ ሶ አይ ፋውንድ አ ሪሰርች ፔፐር ሶ አዲስ አበባ ዩኒቨርሲቲ ፒኤችዲ ምናምን ያላቸው ሰዎች ዶክተሮች የጀመሩት ማለት ነው ኦኬ ጀምረናል ብለው ነው ሪሰርች ፔፐሩን እንትን ያሉት ምንም አውትካም የለውም እንዴት እንደጀመሩትም አያውቁም አብስትራክቱን ምናምን ሰጥተው አብስትራክቱን አዎ እሱ ነው እና አይ ቲንክ ዘ ዌይ ዌቲንግ ፎር ፈንድ ምናምን ነገር መሰለኝ ኦኬ ሶ አይ ጎት ዘ ኢሜል አድሬስ ኢሜል አድሬሳቸውን አግኝቼ ኢሜል ላኩላቸው ኦኬ ሁለት ናቸው ሶስት ዶክተሮች ምንም ሪስፖንስ የለም ደግሞ ኦልሬዲ ሰሚት አድርጌያል ይሄንንም ሰራው ብዬ ማለት ነው ወይኔ እና በቃ እዛ ሰዓት ላይ ሶ አይ ጀስት ስታርትድ ከስክራች ከዛ ሰዓት ላይ ስሊፕለስ ገንዘብ ሳይከፍለኝ ስሊፕለስ ሆኜ በቃ ማጥናት ምክንያቱም ማሽን ለኔ ከየት ነው የሚጀመረው ላይክ ፌስ ሪኮግኒሽኑ ስንሰራ ኦልሬዲ ኤግዚስት ያደረገ ሞዴል ተጠቅመን ያኔ ማሽን ለርኒንግ ኤክስፒሪየንስ አለኝ እል ነበር ያኔ ግን አሁን ላይክ ሞዴሉን ትሬድ ማድረግ አለብህ እና እንዴት ቆይሽ ላይክ የት ነው ስትሪን ምታረ ኬኑ ጀምሮሽ ላይክ አይ ዲድንት ኖ ዳት ሶ በቃ እንትን ማድረግ ጀመርኩኝ ጉግል ማድረግ ጀመርኩኝ ሪሰርች ምናምን በቃ ስሊፕለስ ናይትስ ምናምን ነገር ሰው አብዛኛውን ጊዜ ሁለተኛ አንደኛ ሴሚስተር ላይ ዶክመንትን ተጨርስና ሁለተኛ ሴሚስተር ላይ ነው ኢምፕሊሜንቴሽን የሚጀምረው ከመጀመሪያው ጀምሩ ጊዜ እንደማይሮኝ ስለማቆም አልሙ ማቆ ነገር ነው ሰው እሱን ጀመርኩኝ ሪሰርች እየሰራው ምናምን ነገር መጨረሻ ላይ ከምን ደረሰ እሱ ማወቅስ ጀምር ምናምን ነገር ጉግል ኮላብ ላይ ነው ጉግል ኮላብ የሚባላል ጉግል ፕሮቫይድ የሚያደርገው ፎር ፍሪ እሱ ላይ ሞዴልን ትሬን ማድረግ ትችላለህ ኮድ ጽፈ በፓይተን ነው እና ፓይተንም ያኔ ነው እንትን ያልኩት ከአዲስ ተማርኩ ከአዲስ ጀምሬ ከዛ ግን ለእንትን ስፔሲፊክ የሆነ ለማሽን ለርኒንግ ትሬኒንግ ስፔሲፊክ የሆኑትን ስንጀመርኩ እሱን በቃ ትሬን እያደረኩ ሞዴሌን ሶ ዋት ሃፕንድ በምዶ ትሬን የምታደረገው ሶ ጉግል ኮላብ ራሱ ላይ ትጽፍና ራን ታደረገዋል Is it free server? Google Colab free no. Mulu like as much as no. I was going to tell you that cuz Google Colab it kicked me out. Tarishi ma available. Ah GPU na available in a brom GPU. I don't high int no. Na. So lemenager modelun train sarag ehe pre-trained modeloch allu. Enesun code tsefer no kaza train mitaragacho ba amarinya le ma ba dis language le. Yetekemkut language enten dataset ከማስተርስ የሰራው ልጅ አለ ማስተርስ የሰራው ሰው የነበረ እሱ ሌጋሲ ሞዴሎችን ተጠቅሞ ነው ትሬን ያደረገበት ስቲል አኩሬሲው 90 ምናምን ቤት ውስጥ ነበር እሱ ግን ከዛ የሱን ዳታ ሴት ነው የሰርኩት እሱ አትሊስት ቴንክ ዩ በዚህ አጋጣሚ እሱን ባላቀው ሃው ቢግ ዋዝ ዘ ዳታ ሴት ኦር 30,000 ሮስ አለው ናይስ 30,000 ሮስ አለው ሶርሱ ሲታወቃል ዳታው ከተናገረ እሱ ፈንድ ነበረው አይ ጋስ ምክንያቱም ስክሪፕት ተደርጎ ነው ዳታው ወይስ አ ስክሪፕት ተደርጎ ከፌስቡክ ላይ እና አምስት ሰዎች አሳይን ተደርገው ላይክ ሌብል ለማድረግ ማለት አ ካቴጎራይዝ ለማድረግ ሄት ስፒች ወይ አይደለም ይለው እሱ ፈንድ ነበረው ያኒ ቴንክ ዩ አልኩ ዳታ ሴቱን እሺ እና አይ ኦፍ ኮርስ አይ ጊቭን ክሬዲት ምናምን ነገር ሪሰርች እንትን ይለይ ከዛ በኋላ እሱን ትሬድ ማድረግ ጀመርኩኝ ጉግል ኮላብ ኪክ አውት አደረገኝ ሶ ዋትስ ኔክስት ያ ከፈልኩ በዶላር ከፍለ $10 100 ኮምፒውቲንግ ዩኒት አይ ቲንክ ባይ ዘ በመጨረሻ ስጨርስ ኦልሬዲ ወደ $70-$80 ምናምን አጥቼበታለሁ ትሬን ሳደርግ ማለት ነው ሞዴሉን ሶ ሞዴሉን ትሬን አደረግኩኝ ምናምን ነገር ሶ አንድ ሞዴል ደግሞ አይደለም
አይ ብቻ ምን ሆኜ እንደሆነ አቀም ሶስት የተለያየ ሞዴሎች ናቸው ትሬንስ አረጋጭ የነበረው በአማርኛ ኤክስፐሪመንት ያረክ ነው ያው ኤክስፐሪመንት ያረክ ነው መጀመሪያ በሁሉም ዳታ ሴት ትሬን አታረጋጉም በትንሽ ቢሄቪየሩን ምክንያቱም ምጽፎን ኮዱላ ታቀም እንዴት ትሬን አንደርስታንድ ማድረግ አለበትና መጨረሻ ላይ ሁሉንም ትሬን አረኩኝ ምናምን ነገር the last the best model ሁሉም ከዛው ከሶስት ውስጥ ሁለቱ 90 ቤስ ነበር አኪሬሲ the best was 91 92% አኪሬሲ ነበር አኪሬሲ እና F1 ስኮር ይባላል እሱ ከአንድ ነው 0.91 ምናምን ነበር አኪሬሲ በጣም ጠንካራ ነው so it was arif achievement so transformer ተጠቅሞ አማርኛ ላይ ሄት ስፒች ዲቴክሽን so እሱን ሰራውት ከዛ ሞዴሉን ሆስት አረኩት እንትን ይባላል ሃጊንግ ፌስ ይባላል ሞዴሎቹ ሆስት መታርግበት ፎር ፍሪ አሁን እዛ ላይ አሚን ገመዳ ብለ ስቲል ሰርች ብታረግ አለ እና እሱን ምን አረኩኝ ሆስት አረኩት ከደን አሁን ለፕሮጀክቴ ሪሰርች ታቀርብበት ሞዴሉን ብቻ ሆስት አርገ what's next like you need to show እንደሚሰራ ምናምን ነገር ከዛ ምን አረኩኝ I just small web app ሰራውና ምንድነው ከንትን every matamata every night ka twitter amarinya entnochin fetch yaregal kazam bwala modelu zaw train yaregachon multi modelu zaw identify yaregna be column yaskemetachwal class yaregachwal he hate speech ne aidellem na min nege na demo amarinya zimble text bezefelet hate speech na aidellem degnetu twitter api free neber ya twitter api free asu endeza yarekuny asun present yarekuny mina min nege present arif ne arif neber arif utet neber yaginyat kaza min yarek mecharshale I mean people can any 30000 data set no tetekim yesarot betam improve maderek michil neger no na you can do a lot of amazing things using that so mana rakut host arakut in hugging face lay kodunum linkedin post argio nebere na kodunum entunun hugging modelunum for free publicly accessible arakut አሁን people can find that so ከዛ በኋላ ተጠቀሙ ሰው አለ ወስዱ አውስ ቼኪንግ ከዛ በኋላ ፎሎው አፕ ፖስት አድርጌ ነበር በየወሩ 600 700 ሰው ዳውንሎድ ያደርጋል ወይ ከሃጊንግ ፌስ ላይ ሃጊንግ ፌስ ላይ ከየት እንደሆነ አላውቅም ግን በየወሩ አትሊስት አማርኛ ነው ትሬን ተደረገው አለ ወይ አማርኛ ትሬን ያደርጋል ማን ዳውንሎድ ያደርጋል ሶ ተማሪዎችም ሊምናም ሊሆን ይችላል ሶ ዳስ ኢምፕረሲቭ ያ ሳመቶ ዘ ሪሰንት በደም ዳውንሎድ የተደረገበት ወደ 1300 ምናም በወር ሲዝናል ነው የሚጨምርበት ሰዓት ያ ይጨምራ እንደ እኔ መሽ ሲዝን ላይ ነው የሚጨምረው ምናልባት በመረቀስ ተማሪዎች እየተመረቁበት ግን it was nice ለኒ ምናም ነገር ያ አራተኛ በቃ ጀርኒ እንደዛ ነበር ካምፓስ ሶ አሁን ላይክ ኮምፕሊኬትድ የሚሆነው መሰለኝ አንተ ኬንያ ውስጥ ሁለት ቢዝነስ ጀምራል ላይክ ዋና ፍሮም ዋት አይ ካን ቴል ሪሌቲቭሊ ሰክሰስፉል ነበሩ ባይ ዘ ታይም ፎር ይር አንተ ስትጨርስ ከዛ አማዞን መሄድ ምን አስፈልገ ያ እና እንዴት ነበር ኦፖርቹኒቲ ነው ሲያገኘው ያ እሱ ኢትስ አይ ዋዝ ሶ ጓደኞቼ ነበሩ እዛ አብሮያቸው የተማርኩት አራተኛ አመት ላይ ሁለተኛ ሴሚስተር መሰለኝ ኢንተርንሺፕ አገኘሁ ማይክሮሶፍት አለ ኬንያ ያ ና they were getting paid a lot okay ክላስ ምናምን አይቀጡም አብሮ ነው የሚማሩት ከዛ ይሰራል ፈታ ብሎ ነው የሚሰሩት እና በመቶ ምናምን ሺህ ብቻ የሚከፈላቸው እንደ ኢንተርንሺፕ እና እስቲ ነገር ጥያቄ ምናምን ከዛ ደግሞ at the same time የምታውቁት ይሆናል አፍሪካ ቱ ሲሊኮን ቫሊ አለ እና ጓደኛዬ እዛ ኢዝ ፓርት ኦፍ ኢት እዛ እና ሊንክዲን ላይ ደግሞ የነሱ ፖስቶች አሉ ሊንክዲን ጉግል ኢንተርንሺፕ አገኘው ምናምን እና ላይክ አይ ሚን ኢትስ አሪፍ እዚህ ሲስተም ምናምን እየሰራው ነው በእርግጥ ገንዘብ እያገኘው ነው ግን ኢትስ ሲመጣ ነው የምትሰራው ምናምን እና ኦልዌይስ የተሻለ ነገር አሁን እነዚህ ቢግ ቴክ ካምፓኒዎች ብገባ ደግሞ በጣም ሞር ኤክስፒሪየንስ ይኖረኛል አሁን መሰራቸው ሲስተሞች እኔም ያስተዋልኩት እዚህም አማዞን ከገባው በኋላ ያስተዋልኩት ነገር ላይክ ስሞል ስኬል ነው ስሞል ስኬል ማለት ለዩኒቨርሲቲዎች ሊሆን ይችላል ለኔ ካምፓኒ ምናምን ሊሆን ይችላል እና ቢግ ቴክ ካምፓኒዎች ምናምን ሰራው ግን ኢትስ ስኬለብል በጣም ሮበስት የሆነ ያ ዩ ኒድ ቱ ሶፍትዌር ዲቨሎፕመንት ሳይክል ሁሉላ በደም ትረዳዋል ይሄ እኛ እኮ ኦሬዲ ኮድ ሪኳየርመንት ሰብስባለ ኮድ ታረጋለን ሆስት አደርጋለ ይሄ ሶፍትዌር ዲቨሎፕመንት ሳይክሉን ሁላ በትክክል ትማረዋለ ታየዋለ ሶ ብቻ አንድ ዳ ፔመንት ዳት ዴ ወር ጌቲንግ
it's attractive no attractive no it's intriguing but manum so entnu no kaza africa to likam wale le demo linkedin acho le post siyaregu entna endezi internship agenyo endezi internship agenyo sil so I reached out to my friend setayqom nam neger enten mindeno online እንትን አላቸው ኦንላይን ፕሮግራም ምናምን አላቸው ቨርቹዋል ፕሮግራም ግን እንትኑ ምንድነው ይባላል ኢንተርቪው ጀምሮ ነው በዛን ጊዜ ጆይን ለማድረግ አፍሪካን ሲሊከን ቫሊ የሆነ 30 ጥያቄ ምናምን መስራት አለብ ካዘጋጁት ጉግል ሺት ላይ ከዛ በኋላ ደግሞ ኢንተርቪው ጥያቄ ነው ሊት ኮድ ጥያቄ ኦኬ አህ ሊት ኮድ ጥያቄ ነው እና እሱን 30 የግድ መስራት አለብ ከዛ በኋላ ደግሞ ኢንተርቪው ይኖራል ከዛ ደግሞ ቡት ካምፓቸውን ጆይን ታረጋለ ከዛ ይልና ይቀጥልና ምናልባት ያዘጋጁላል ሴታፕ ያደርጉላል ኢንተርቪው ምናምን ነገር ያው ነበር አንደርስታንዲንግ ይሄ ሶ ለሱ ኢንተርቪው ጀመርኩ ለነሱ ኢንተርቪው መዘጋጀት ጀመርኩ ሊት ኮድ ማለት ሶ ጀመርኩኝ ይሄ አራተኛ አመት ሁለተኛ ሴሚስተር ከመግባቴ በፊት ሁለት ሳምንት ረፍት ነበረች ያኔ ነው ጀመርኩት ማለት ነው ዳታ ስትራክቸርስ እና አልጎሪዝምስ ሊት ኮድ ጥያቄዎችን ፕራክቲስ ማድረግ በነሱ የነሱን ጉግል ሺት ተጠቅሜ እሱን ጨረስኩት እሱን ጨረስኩትና መቀጠል ጀመርኩ so i had a challenge በቀን አምስት ጥያቄ provided that i had like yeah busy schedule በቀን አምስት ጥያቄ በቀን ማለት ለራሴ ነው ቻሌንጅ ነው ያልከው ወይስ ወዝ it's just ለራሴ five questions a day ማለት ቀኑ ላይ ማለት በቀን አምስት ጥያቄ ከዛ ለሊስነሳ first thing you do yeah ለሊስነሳ በቃ እንትና እሱን ብዙ ጥያቄ ሰራለሁ so ለሱ የተጋጀው ምናምን ነገር ጎሉ ምንድነው ላይክ ሊት ኮድ ጥያቄዎች አሉ ኢዚ ሚዲየም እና ሃርድ ይባላል ሚዲየም ጥያቄዎች ጋር እንትን ማለት ኮንፎርታብል መሆን ነው እሱን ነው ከዛ እንትን ማድረግ ጀመርኩኝ ሶ አይ ጎ ቱ ዳት ፖይንት ሚዲየም ሌቭል ላይ ከምን ያህል ጊዜ በኋላ ምን ያህል ጥያቄ ፈጀብ ኦር ምን ያህል ኮሚትመንት አይ ቲንክ የነሱ 120 ጥያቄ ነበር ሺቱ ላይ ነበር ከዛ በኋላ አይ ቲንክ አንድ ተጨማሪ 50 ከሁለት መቶ ያነሰ ጥያቄ ነው የሰራው በርግጥ ለፕሪፔር ለማድረግ አዎ ሶ ምንድነው ያደረኩት ለእንትኑ ማለት ነው እኔ ለአማዞን እየተጋጀው አይደለም እነሱን ጆይን ለማድረግ ኤ ቱ ኤስቪ ለማግባት ኤ ቱ ኤስቪ ጆይን ለማድረግ ነው እና ከዛ ኢንተርቪው ከመረሱ በፊት እንደዛ 200 ጥያቄ ሰርቼ እና ደሞ እኔ ማረጋው ሰዎች አይገስ ታይም ይፈጅባቸው they push በጣም ሶልቭ ለማድረግ እና 30 40 ደቂቃ ሜዳል አንድ ጥያቄ ለሶልቭ ለማድረግ አምስት ደቂቃ አስር ደቂቃ ቶሎ ቶሎ አይሆንና አስር ደቂቃ አይሆንና ማን ሶልቭ ማላረገው ከሆነ ዩቲዩብ there's a guy called need code የሚባል ሰው ይያ ኦኬ ፕራክቲስ ላይ ያው ለክ ጥያቄዎችን ተሰራ አስር ደቂቃ ከዛ የሚበልጥብኝ ከሆነ need code የሚባል ሰው ይያለ ዩቲዩብ ሶልቭ ያርጋል ሊትራሊ አቴምፕት ያርኳቸውን ጥያቄዎች እንዳለ እሱ ሶልቭ አርጎታል ዩቲዩብ ቪዲዮ ሜክ አርጎባቸዋል ሄጄ ቼክ አርጋለሁ ከዛ ማለት ኦኬ I know this now, I understand that. So the next year, if you have a pattern, I'll just be similar able to... Way no. Yeah. Mm-hmm. No, I don't spend caster day kabale. And the year. So that's... And the year, betinish gizi ust maare no. Now, ulema to mna amunum yisarot, baza bor gizi ust mna amun nabar. Chakumun yal bale taas sewaad lagin, nizan tiyya kiyush misraat... Intele? Software career le? Developer career le? Yeah, as Amazon joined Karaku wala? Yeah, I would say that. I mean, join lamadrega of fatanaw mufedal. No, kaza wala actually work sira le no mile. Yeah, sira le? I think I mean betam entem blonya lemsale aw ndalku so software mna misaraw on a bigger scale. Na cost minimization mna manal. Yeah. So yemtsifo code review deregal bergit. Push kama reg befit mna man neger at least ules somoch mna man review yaregutal. እና ደሞ ሜትሪኮች አሉ ላይክ ኮድን ፑሽ ካረከው በኋላ ምን ሰራው ፕሮዳክት ላይ ሜትሪኮች አሉ ሜትሪኮቹ ላይክ ምን ያህል ምን እየተጠቀምክ እንደሆነ ሲስተሙ ምን ያህል ፐርፎርም ያደርገ እንደሆነ ምናምን አለና ባድ ኮድ ፑሽ ካረክ ወይም በጣም less effective የሆነ ኮድ ፑሽ ካረክ ሜትሪኩ ስፓይክ ያደርጋል እና መሰራው እንትን መሆን አለበት ላይክ በጣም effective ya optimized የሆነ ኮድ ነው መጻፍ ያለበት ለዛ ደግሞ እንትን data structures and algorithms it's በጣም important ማለት ነው so i guess data structures and algorithms ጥያቄዎች ሲሰራ it gives you the mindset ኮድ ሲጽፍ
ሞ በጣም ኦፕቲማይዝድ በሆነ መንገድ መጻፍ እንዳለብ እሱ ነው የሚሰጥ ላይክ ሴንሱን ማለት ነው። So every time you write a code, before you write a code, aha, and this, and this, complexity, and this, and this, and this, and this, and this. Code raise, like, code push, and then I'll go review it. I'll go review it. I mean, you don't want to look bad. As long as you can. I'll comment on it. So the funny thing is, regardless of your expertise, and time to go, code raise tarik comment ayato anem comment aragallo like eh code mindinno ihe mindinno biye comment raise aragallo it could be better i mean it could be done better betshale mengeli sarra ichla na ihe more expensive imeslenyal na ihe issue inorwal menamen neger like on a larger scale demo imetu issue chal አታች ማታች ኦን ላርጀር ስኬል ሲስተሙን ከዛ ስታስበው ደግሞ ይመጡ ኢሹዎች ምናምን አሉ። እነሱን ብቻ ዳታ ስትራክቸር አልጎሪዝም ጥያቄዎቹ ላይክ ያን ማይንድ ሴት ይሰጣል እንጂ ፕሮብሌም ይሄን ሶልቭ ሶልቭ አርግ አይደለም ስራ ላይ እንደዛ አይደለም መሰለኝ ግን ኢትስ ጀስት ማይንድ ሴቱን ይሰጣል ምጽፈው ኮድ ሞር ኦፕቲማይዝድ እንደሆነና እቃ ኤክስፔንሲቭ እንዳይሆን እና ደግሞ ላይክ አሪፍ ኮድ እንዲሆን ማለት ነው። There's a time that I saw a comment your code smells meal comment I chat on your code and no it's a jargon like there's a hidden meaning like kaza code smell I didn't know what it means like lazim bilo lemiyayo so it's offensively mesli chira gin code smell mendinno bla search bitaregawon it's like a deeper meaning like a deeper issue allo kalai mai tai deeper yone issue allo malet no code mali tsaf ko online so እንዳልኩ በቃ it's just to write an optimized code no so ka hsv kagaba bohala algaba so ተረሰለለም ኩ ያ so interview እየተዘጋጀው እዛ ደረስኩ ከዛ i was like ለምራሲ apply አላረግም to amazon amazon like amazon and microsoft እና ምን ነገር big tech companies እና ከዛ ምንም it doesn't hurt me right ከዛ interview ነው እንትንላለሁ ከዛ ያ አፕላይ አረኩኝ አማዞን ሶ በዚህ አጋጣሚ በዚህ amazon.jobs እዛ ላይ አለ amazon.jobs እዛ ነው ሄጄ አፕላይ አረኩት ማይክሮሶፍትም አፕላይ አረክ ያለው ሶ የማይክሮሶፍት አፕላይ አረኩባቸው ሪጀክት የተደረኩት amazon ኢንተርቪው እየሰርኩ ኢንተርቪው ላይ ሪጀክት ላይክ ኢሜይሉ ፖፕ አፕ አረከ ከማይክሮሶፍት ሶ ላይክ ኢት ሃስ ቱ ወርክ ዲስ ሃስ ቱ ወርክ አጋጣሚ ሶ አሎታማል ከሚቲንግ ወለት ላይክ ኢንተርቪው ሶ ቨርቹዋል ኢንተርቪው ነበር ፋይናል ኢንተርቪው እና ለ3 ሰዓት የፈጀ ነው ከ3 ሰዓት አዎ 3 የተለያዩ ኢንተርቪውዎች ኦኬ ብሪክ ሰጧል ማለት ነው አንድ አንድ ሰዓት ሁለተኛውን እንትን ካርኩ በኋላ ሁለተኛውን ኢንተርቪው ካርኩ በኋላ 30 ደቂቃ ብሪክ ነበርኝ እና 3ኛ ኢንተርቪው 3 ሰዓት ማለት ያንዳንዱ አንድ አንድ ሰዓት ነው ሶ ዘ ኢንተርቪው ፕሮሰስ ኢትስ ዳታ ስትራክቸርስ እና አልጎሪዝምስ ጥያቄ ነው ሊት ኮድ እና እንትን የኔ ስቱደንት ፕሮግራም ነው ሶ ከዩኒቨርሲቲ እንደተመረቅ ሶ ዋን ኦፍ ዘ ኳሊፊኬሽን ወይ ተማሪ ልትመረቅ መሆን አለበት ወይ ደግሞ ከተመረቅ አንድ አመት ያልሞላ መሆን አለበት ሶ አይቆ የሰራቸው ፕሮጀክቶች ኤክሰራውን እስኪ ንገረኝ አንድ ፕሮጀክት ምናምን ከዛ እዛ ፕሮጀክት ላይ ቴክኒካል የሆኑ ጥያቄዎች ይጠይቋል ሶ ዩ ቤተር ኖት ላይ ማለት ነው በቃ የሆነ ፕሮጀክት ሰርቻለሁ ካልክ so mendino nigerana projectu mendino yeserrao men language tetekkam lemin tetekkam kenen ehin projectun sera enezi negerochun consider argal wey consider karak enesun meet lamarak men tetekkamachu menamen no so it's eso no sala sala deqa demo enten lit code tiyaq yesetal so code yarak temelsalle again the most important thing yayot you need to engage your interviewer engage ማረጋለ በኢንተርቪው ራይ ነው ማለት ነው ኮዱን ሶልቭ ማረግ አንድ ነገር ነው የጻፍኮ ሶሉሽን ኢንተርቪውሩ ኦፍ ኮርስ ብዙ አመት ስለሰሩ አንደርስታንድ ያደርጉታል ግን ምንም ኦብሊጌሽን የለባቸውም አንደርስታንድ ለማድረግ ያ ስለዚህ አይ ሚን ሶ ኦሬዲ ስራ እየሰራ ነው ለኢንተርቪው ሊያደርግ ነው የመጣው አንተ ከሶ የበለጣው ቀ ለምታሳየው ነገር የለም ስለዚህ እንዴት ሶልቭ ቶት ፕሮሰስ ነው ፎከስ የሚያደርጉት እነሱ ላይክ እንዴት ነው ጥያቄውን አፕሮች ያደርጋው እንዴት ነው አድሬስ የሚያደርጋው እንጂ ለዛም ነው ሶሉሽን ሸምድደም አይደለም ይገብተ ሶልቭ መታረጉ ስለዚህ ቶት ፕሮሰስ ነው ጥያቄውን ኢንካውንተር ሲያደርገው አሰምሽናቸው ጥያቄውን መታየው ለመጀመሪያ ጊዜ ነው ብለው ነው እና
ፕሮብሌም አጋጠመ ፍለፊቱ እንዴት ነው አሲም ላይክ ቶት ፕሮሰሱ እንዴት ነው የሚሰራው እንዴት ነው አፕሮች ጥያቄውን ሰጥተው ኤክስፕሌን ታደርግላችኋለ ቨርባሊ መጀመሪያ ቢፎር ዩ ኮድ እኔ አሁን እንትን ያልኩት ላይክ ጥያቄው ሲያን ጊቭ ሚ 5 ሚኒትስ አልኩት 5 ደቂቃ ከዛ አየው ጥያቄው ተጋግም ያንበብ አይሚሬ ቶሎ እንዲመጣልኝ ማለት ሶሉሽን ከዛ በኋላ ሶሉሽን ከመጣልኝ በኋላ ሶ ፕሮብሌሙ እንደዚህ ነው የሚጠይቀው እኔ አፕሮች ማድረገው ይሄን ሶሉሽን የኔ ሶሉሽን ይህን ጥያቄ አፕሮች ያደረኩበት ከእንደዚህ እንደዚህ ዳይሜንሽን ነው እና ሶልቭ ለማድረግ ደግሞ የምከተለው እንደዚህ እንደዚህ ነው እና አስዩ መጨረሻ ላይ የሚኖረው እንትን ታይም ኮምፕሌክሲቲ እና ስፔስ ኮምፕሌክሲቲ ይህን ይሄን ያህል ይሆናል። ከዛም በኋላ ኮዱን እያወራው መጻፍ ትችላለህ መልቲታስክ ማድረግ የምችል ከሆነ። ከዛም ኮዱን ግን ጽፈው ደግሞ ኤክስፕሌን ማድረግ ትችላለህ ላይን በላይን ምናምን ነገር ኮመንት ካለው ይነግራል። ያ ከዛ በኋላ ኦኬ ዳትስ ናይስ መጨረሻ ላይ አለቀ። ከዛ ወደ ሌላኛው ፓርት ሺፍት አደርጋል። ሶ ያ ብቻ ግን ዳት ኢዝ ዘ ኢንተርቪው ይነግሩ እንዳለቀ ላይክ ከአምስት ቀን በኋላ ነው ውጤት የሚነግረው ምናምን ነገር። ግን የኔ ሶ አፕላይ ካረኩ በኋላ አማዞን የተለያየ ካንትሪ አፕላይ አድርግ ያለው የበርሊኑ ነው ሪች አውት ያደረጉኝ። እዛ ልክ አፕላይ ስታደርግ ማልቲፕል ሀገሮች ማለት ነው እንዴት ነው? ሶ ጆብ እንትኖች አሉ ሎኬሽኖች አሉ እንትን ላይክ አቬላብል ጆብስ። ሶ እኔ ያኔ አፕላይ ሳደርግ ለበርሊንም ነበረ አይ ቲንክ አውስትራሊያም ነበረ። ሶ ሰፓሬት ነው የሚቀጥሩት ካምፓኒዎች ሰፓሬት በሎኬሽኑ ለብቻ አፕሊኬሽኑ ለብቻ ነው ሰፓሬት ነው። እና እኔ አውዝ ላይክ አሜን ከብዙ አንድ አይታጣም በሚለው ብዙ ቦታ አፕላይ እስከቻልክ ድረስ አፕላይ ታደርጋለህ። ብዙ አማዞኖች ማለት ነው ብዙ አማዞን ላይክ ጆብ ኦፖርቹኒቲዎች ሎኬሽኖች ላይ ኦፖርቹኒቲ አፕላይ ታደርጋለህ። እኔ ግራጁዌት ሮል ግራጁዌት ሮል እንዳልኩ ስቱደንት ፕሮግራም ስለነበር ግራጁዌት ሮል ነው እዛ ነው አፕላይ ያደረኩት። እና ፎር ኤቭሪ ሎኬሽን የተለያየ ኢንተርቪው ነው ወይስ ለመጀመሪያ ያለ ኢንተርቪው ካን ሆልድ ፎር ኖ አይ ቲንክ የተለያየ ነው ነገንዳንዱ ያ የተለያየ ነው። እና እንደዛ ሶ ኦንላይን አሰስመንት መጀመሪያ ይልኩልሃል። ኦንላይን አሰስመንት ኢትስ አ ኮዲንግ ስቲል። ከዛ ኦንላይን አሰስመንቱን ካለፍኩ በኋላ እንትን አለው ሌላም ሌላ ተጨማሪ ኦንላይን አሰስመንት ይኖራል። መጨረሻ ላይ ነው እንትን ኢንተርቪው ማለት ፋይናል ኢንተርቪው። እና ያ ሶ አይ ጎት ዘ ኦፈር ከአምስት ቀን በኋላ። ሶ አይ ሃድ ዘ ኢንተርቪው ኦን ቲውዝዴይ እና ከዛ ፍራይዴ አምስት ቀን ስላሉ ፍራይዴ እንደሚሆን አይ ኒው። ሶ ዩ ኖ ሃው ጂሜል አውቶ ሪፍሬሽ ነው እና ግና ወደ ሪፍሬሽንግ ጂሜል ኤቭሪ አወር ምናምን ያ so I mean it's it's interesting experience. Yeah it's was a quite a good experience when I'm in again and yeah I guess soon like lecharsel aratenya met uletenya semester lecharas akabi enten alo kaza I didn't go with the interview yanten it was CV okay so I just told my friend when I'm in again I got the off. Yeah thank you I mean cuz tiyakechun mesrat yejemerkut like the public sheet no I was like literally grateful when I'm in again kratum like those were menesha tiyakeoche kaza then I started doing questions parase malen na yeah that's how I got the offer to join Amazon kaza I think usaniu you say no yemetaw like usaniu like yemetallin እዚህ መጥቼ ነበረ። ሶ ኢንተርንሺፕ እዚህ ሰርቻለሁ ዲጂታል አይዲ አፈርዳት ሰምቻለሁ። ያ እንዴት ነው እዛ ላይ ገባው? ያ ሶ ደዛ ጋይ ኮልድ አዲስ አለማየሁ ደርዘ ጋይ ኮልድ አልክ ና ያ አይ ሚን ኢፍ ዩ ዶንት ኖ ቪየኖቻ ግን አዲስ አለማየሁ የሚባል ሰው ነበረ። ሶ ሂ ኬም ቱ ቪዚት አወ ዩኒቨርሲቲ ማለት ነው ስትራትሞ ዩኒቨርሲቲ እዛ። ሶ ያኔ የመጣ ጊዜ ሜንተሪ at that time university by the way like ስገባ ሜንተር አሳይን ይደረግላል። so who can guide you throughout your journey ማለት ነው። እና ሚቲንግ ውስጥ ነበር ሜንተሪ አዲስ አለማየሁ የነበረበት ሚቲንግ ውስጥ እና by the way ኢትዮጵያዊ ሜንቲ አለኝ እና you guys can talk ማውራት ትችላላችሁ ነው አብሎት። so I was given 5 minutes እና የዛን ጊዜ I think ሶስተኛ አመት ምናምን ልጨርስ አካባቢ ነበር እና QR ኮዱን ሰርቼ ነበር I mean introduce yourself silen yachin 5 deqa bemigeba na endezi amin ibalalo endezi endezi saralo yin QR code demo degnetu room ust yeneberech QR code neber ayya yachin QR code eni yesarwat ma nege. so I did like I pitched myself mathematics kaza hadis yaw
እና ሀገር መተምና ኢትዮጵያ መተ መስራት አፈልግም ወይ ያ ሀገር ማገልገል አፈልግም ወይ ምናም ሲለኝ እሺ what really mattered was like significant on impact ሚኖርበት ቦታ መግባት የምችል ከሆነ it's fine ከናቱም ዞር ብዬ ሳየው at least i did this thing ይሄን ነገር ሰርቻለሁ ብዬ ማውራት የምፈልግበት ቦታ ላይ ነበርና እንደዛ ከተቻለ እሺ ችግር የለም ማለኝ አልኩት ከዛ ያ ሂፖት ሚን ታች ከ ዲጂታል አይዲ ሳውሽካ so i joined the team ይሄ ለክ በሄራዊ መታወቂያ ነው የሚባለው አሁን ዲጂታል አይዲ ያ so i joined it like 2023 መጀመሪያ አካባቢ ላይ ነው ሶስት ወር ነው የሰራው ተዛ ቢልድ ማድረግ ነበር ሶፍትዌር what was the job i think the system was already developed and he joined sarak so the idea and so and like digital id መታወቂያ and so and no ያ ማለት ምንድነው አንድ ሰው ለት መታወቂያ ማይዘ ይችላል ያ ይችላል አሁን ቀበሌ መታወቂያ ስንት ሰው ብዙ ሰው ሊኖር ይችላል አይደል ብዙ ሰው ብዙ አለ በግ ነው እኮ ፊቸር አይደለም ባይዘ ፊቸር አይደለም በግ ነው so yeah and so ብዙ መታወቂያ ሊኖር ይችላል እና it shouldn't be like that እንደዛም ሆነ የለበትም አንድ ሰው አንድ የሆነ ቋሚ ሪፈረንስ ሊኖር ይገባል so throughout on i guess the planum በቃ ሌላ ሀገርም እንዳለ አሁን ኬንያ ሁዱማ ነበር ይባል ነበር እንደዚህ ተመሳሳይ ነው ዲጂታል አይዲ ሁዱማ ነበር ስትል አሁን ይላችሁ አሁን አልቀጠሉበት ምለ ወለ ምለ ኢትስ ጀስት ፖለቲክስ ሆነ ላይክ የግድ መመዝገብ አለባችሁ ተብሎ ምናምን ነገር ከዛ they didn't follow up with it so ምንድነው ይተከሙት አሁን የራሳቸው አይዲ አለ ኖርማል ቀበሌ እንደምትስ ግን ኢትስ ዲጂታል አይዲ ስቲል ኦኬ ስካን ይደረጋል ነው ያ ስካን ይደረጋል ምናምን ነገር I think I do have one and him is like our national ID tale ka qabeli ID min ileyu al apart yeah. from making it digital that's one thing it's one point of reference all on like ka tlayi services ga integrate inoral ideregal like I guess the plan is like ka tlayi services ka bankum ga lemsale liyon ichilal ka temertem ga halzem like I mean this is a long term plan I believe ma leno na so it doesn't mean hullum systemoch ezay inorallu and besu bcha mitteqam gin like health sitteqam lemsali health service lay sigeba you can use your national id malenno okay so yanten information mawak ketfelege you just have one point of reference yachi digital id malenno na ani join sarak already systemu sartot mnamen nebere it was a learning experience lenin betam i was working on integration mnamen neger le it was nice kadi la system which ga integrate ma'arag ma'am lay neber yisaro ye nebero just something that stood out for me yeferrawutum smata azi bureaucracy un neber like minim neger yemesrat bureaucracy aza mi'arag kohone yeah you wouldn't do anything yeah geneza team is very fast betam negerochin implement la ma'arag bureaucracy mnam neger yele wala taqlay minist biro silemi qarb leon ichla that could be the reason gen sewochum za mindset acho it's a different mindset and not betam ani betam it's like I mean I took ownership neger za yone meserao neger le I mean being provided that kind of ownership meserao system le mnam le I didn't sign NDA mnam inde serao le menager gen it's like I don't know it's a national project so gen yesarawut le yon I was given ownership of a like a very significant thing and ya nahal amno I don't know berget filtering process mnamen nebero gen effectively la masrat na bureaucracy yelillaw neger na that stood out for me betam arif nebere na by the time I was leaving and yesarawubet neger hula almost completed nebere na yeah I was like le break metan odezi internship so university ሁለት አታችመንት እንድሰራ ያስገድዳል አንደኛው ወርክ ቤዝድ አታችመንት ነው ይሄ ኢንተርንሺፕ ሁለተኛው ኮሚኒቲ ሰርቪስ ኮሚኒቲ ሰርቪስ እንደ ዩኒት ዲታ ነው ኮሚኒቲ ሰርቪስ እንደ ዩኒት ምን ሰራ ኮሚኒቲ 3 ክሬዲት አወርስ የሃይ ስኩል ሄጅ አስተምራል እዚህ ተማርኩበት ሃይ ስኩል እዚህ ሴንት ጆን ይባላል ቅዱስ ዮሐንስ ወደ አስኳ አካባቢ ነው እዛ ሄጂ ማትስ እና አይቲ ምናምን አስተምራል ስንት ምን ያርግ ያስተምራል 225 ሰዓት ነው እንደሰራ የሚገደደው ግን እዛ ፕሪንሲፓል ሲያገኘኝ ሁለት ወር ሶስት ወር ሰርቻለሁ ያ ስራ ምናምን ብሎኝ ያ እኔም it was nice እዛ የተማርኩበት ቦታ ሄደ ማስተማር ምናምን ነገር እንደዛ አሪፍ ነው ደስ ይላል quite a journey what a journey yeah german መቼ ነው የሄድከው german November 15th last year 2023 so almost a year on
ቀደም ምንም ካልቸር ሾክ ምናምን አልነበረውም ያው ውጪ እጥቼ መኖር ስለጀመርኩ ምናምን ብለ ነበር ኦሬዲ ለመጀመሪያ ጊዜ ከሀገር ምናምን ሰውጣ ኬንያ ነው የነርኩት ላይክ there was no one that I knew za kenya were you excited in kenya state down any so on which edo scholarship simar you know excited excitement to safar ustu like excitement ifetteral adellem you know kenya solo na excitement ah kanso bal excitement yeah i mean i was not excited it's yeah you'd keep a situation man yeah i mean and i was running away a fugitive from medicine kwala yakabe run yeah i was a fugitive so berlin sgebas berlin sgeba I was the feeling was exciting and then so Amsterdam transit arge Berlin gebo so I was a new environment hotel lewlet kemam bizoli neber na company so wateche menam lemayet mokko betam bird neber shock argo neber winter line edku winter line winter ani hoodie sabsebe heje developer hoodie na ije drawerin ndale qayerku bizur awteche half jacket na ah tilalik jacketoch maamen neber enten yegeza so the weather was a shock I mean a shock weather betam enten il neber shitim betelo yeah I mean kaza what else na bureaucracy betam yoddalu paper why what do you mean ethiopia bureaucracy sayonor german din german bureaucracy bank account lemekfet qetero masas endenebre bin tamnal ቀጠሮ ማሰብ ወዲ ቀጠሮ ማሰብ ዝም ብለ ገብተ ባንክ አካውንት ፈትልኝ አይ አባዬ ባንክ አካውንት ሚልሶ የለበት ገለ ጠላውን ሰቆ አልቴል ዩ ፋኒ ቲንግ ባንክ አካውንት ዘ ባንክ ስታስቀምጥ ብር ትከፍላለህ እንጂ እንትናትል አይከፈልም ወለድ የለው ኦ ሪሊ ያ እኔ ከፍላለሁ ብር ግን ትንሽ ብር ናት ከፍላለሁ ብር ባታስ ኔጌቲቭ ኢንትረስት ነገር ነው የሚይዙት አው ላይክ ብር እንዲሁም እነሱ ጋር እየጠበቁልህ ስለሆነ ኮይስ ዳሉ ማለት ነው ተናብሩ ይኖር 89 ነው ይኖር ነገ ማለት ነው ነው የተወሰነሽ ብር ናት የምከፍለው ፊክስድ ነው አዎ ፊክስድ ነው ቢያም ናለው ምናልባት ገንዘብ ስላልተቀየረም ይሆነ በደንብ ስላልተንቀቀ ሁሉም ባንክ ነው ወይስ አንተ የመረጥከው እኔ የመረጥኩበት ኦኬ ሁሉም ባንክ ይመስልኛል ግን የመረጥኩበት ባንክ እንደ ንግድ ባንክ ባለው ጀርመን ውስጥ ኦኬ ትልቁ ነው ና እንደ እንትን ነውና ዴም ያ ከከፍላል እና ቀጠሮ አሲጄ ምናምን እንዴ ለዞም ማለት እንግሊዝኛ ይችላሉ ግን አብዛኛው ሰው ጀርመን ነው ፕሪፈርም ያደርገውና ሬሲስት ናቸው አውድንሴ ሬሲስት ግን እንትን ናቸው ምንድነው ይባለው በተለይ እንግሊዝኛ አይችሉ ኦኬ ይችላሉ ግን በጣም ይፈራሉ እንግሊዝኛ ያወሩላ ወሬ ማልችልም እኩልን አትሉ ነው እንግሊዝኛ ያወሩ ማንግሊዝ ኖት ጉድ ምናምን ትክክለኛ እንግሊዝኛ ያወሩ ማንግሊዝ ኖት ጉድ ምናምን ብለው ላይክ ያ እንትንም አለባቸው ላይክ አንድ ፊሊንግ ከዛ ደግሞ ሁለተኛ ደግሞ በተለይ እንትኖቹ ናቸው ኢምፔሸንት ናቸው ትላልቅ ሴቶች ጀርመኖቹ ትላልቅ ሴቶቹ ላይክ ትንሽ ኢምፔሸንት ናቸው ላይክ አንደኛ አንታስቡ ሲጀመር እንግሊዝኛም አይችሉም ሁለተኛ ደግሞ በራሳቸው በባህሪያቸው ኢምፔሸንት ነው እና ሁለቱ አንድ ላይ ሆኖ አንተ የሚስማ ስሜት አለ ሲያናግሩ ምናምን ነገር ተወዘገበ ላይ ይደብራ እነዚህ አይወዱኝም ትላል እንጂ እንት አይደለም ሬሲስት ሆኖ አይደለም በእና በርሊን ውስጥ አሁን ትክክለኛ ጀርመናዊ ማግኘት ከብዳል እንዳለ ኢንተርናሽናል ሰዎች ናቸው ተቀላቅሏል ተቀላቅሏል በጣም ብዙ ሰው ግን ኮምፕሌን ያደርጋል ደሬሲስት ምናምን ብሎ ላይክ ያ ኢንኮንቪኒንስ ይፈጠራል በተለይ ቋንቋሳችን ላይ አንዳንድ ነገር አይ ዲፔንድስ ኦን ዌር ዩ ጎይንግ አይ ጋስ በርሊን ኦልሶ ኢንተራክሽንም ነው አሁን እንዳለው ከሆነ አንዳንድ የሆነ ሌላ ሀገር ሄደህ እኮ መጥፎ ጥሩ ነገር እየተናገሩ መጥፎ ነገር ሊመስል ይችላል ቤዝድ ኦን ዴር ፊዚካል ሪአክሽን እና ምናምን ማይድክ በትቦታ ይመስለኛል በርሊን ኢዝ አይ ቲንክ ኢትስ በጣም ኢንተርናሽናል ሲቲ ነው በጣም ብዙ ቱሪስት ይሄዳል ምናምንና ማህበረሰቡ ወደ ደም ጠላም ኢንተርናሽናል ይለምዳል ግን ለወጣውጣ ያሉ ከተሞች ካብቲ ለካጥም ይችላል ማ ተከለኛ እንዳልኩም ተከለኛ ጀርመኖች የምታገኛቸው ወጣውጣ ያሉ ሌክ ከበርሊን ስትወጣ ምናምንና ግን ደሞ እንዳልኩም ቋንቋሳችን ስቀር ደሞ እነሱም ፍራስትሬት ይሆናሉ እየተማርከ ነው እንዴ እኔ ጊዜ አላገኘሁም እስካሁን እስኪ ይማራል ዶሊንጎ ለመማር ዶሊንጎ ሌክስ ስለ ኦል በጀርመንኛ እንደዚህ ነው ይለኛል አቃለ ኦል አሁን ምን ይሰራ የሌሊት ወፍ ምን ይሰራ ለኛ ኮንቨርሴሽን እና ግን ግን መልመድ አይ ቲንክ ግዴታ ነው ማክስ ሴትል የመቆየት ፕላን ካለ ነው ሴትል እስከማድረግ ፕላን አለ የመቆየት you know in i mean i at least ሁለት አመት ምናምን ብቆይ ሚኒመም ያሰብኩት እንደዛ ነው ቋንቋ መልመድም አይጎዳ አዎ ቋንቋ አሪፍ ነው አሁን እንትን ሴትል ለማድረግ እንትን ታይም ፈጅቶብኝ ነበር ኦፊስም እንትን ምናምን ነገር ለዛ ነው እና ግን ለካማዞን ይከፍላል ክላስ ምናምን አለ ሶ ወርክ ቪዛ ነው ያለህ
እኔ አሁን ወርክ ቪዛ ነው ስመለስ ፐርሚት አለኝ ስመለስ ቀጠሮዬን አትረዝሙብኝ አንድ አመት ነው ወርክ ቪዛ የተሰጠኝና 6 ወር ቢሆን ቶሎ አገኘው ነበር ምንድን ነው ግን ቻሌንጂንግ ፓርቱ ትሩ ዚስ እንትኑ ላይክ ፐርሚት ምናምን ለማግኘት you don't do anything እንትን አማዞን ሰርድ ፓርቲ እንትን አለው which handles everything for you ወዶ ነው just communicate አረጋቸዋለ they do the paperwork አንተ ምን ዶክመንት ሰጣቸዋለ ምናምን ሄደ ተፈርማለ የሆነ ቀን እኔ ከኬንያ ነው by the way ቪዛም ተመቶልኝ ምናምን ይርኩት ኦኬ ኬንያ ነው እንትን የጨረስኩት the whole process እንትን ነው እንደዚህ ያርግ እንደዚህ ያርግ ጋይድ የሚያርጉኝ እንትኖች ነበር ሰርድ ፓርቲዎች ነበር ይሄን ስጠን አሉኝ ይሄን ሰጣቸው ዶክመንት ላኩልኝ አፖይንትመንት ቡክ አርጋሉኝ ቡክ አረኩ ዶክመንቶችን ይዤ ገባሁ ከዛ ያሉኝ ላይ something that I was like ፈታ ምናምን ያረግ ለምሳሌ ኤምባሲው ጋር ስገባ ዲቴል ምን ምን ማድረግ እንዳለብህ ያሁን እኔ ዶክመንቶቹን ስጣቸውና ሌላ ዶክመንት ከጠየቁ like I'm represented by a lawyer እና ባለው ዶክመንት ብቻ ሪቪው አርጉልኝ ቀጥሎ ያለውን ሰጣቸው ያለው ግን አም ሪፕሬዘንት ባይ ሎየር ስለዚህ ዱ ዲስ ምናምን ባለ ነገራቸው ሶ አሚን ገብተም ሰራው ስራ ራሱን ይቻለ እንትን ነው እና they don't want you to be bothered by that እና like they want to make sure በየደሙ በየስቴፑ ደሙ እንትን ይጠይቃል ፊድባክ ይጠይቃል ሶ ያ ትራክቷል ከረኩ አንድ ንጫ ላ ግን አሚን አይ didn't have to worry that much about visa in magnet ምናምን ነገር ያው ግን እዛ ከገባው በኋላ እንዳልኩ ጀርመኖች ወረቀት በጣም ይወዳሉ እንዳልኩ እንደገባ መመዝገብ አለበት ለቀበሌ አይነት አለና እዛ ደግሞ በኦንላይን አፖይንትመንትም ትይዙ እና ኖርማል ወረቀት መዘገባል ያው ለከ ሄደ መተመዘገባው ነው ሲስተም ላይ ነው በርግጥም ይመዘግቡት ግን ወረቀት ደግሞ ይሰጣዋል እና ያን አፖይንትመንት ቡክ ለማድረግ sometimes but am iska like lower book iderga oh taraski dersel ah lower trade idersamna enten i mean but am enten no fellige baka berlinut like all bizu sitesoch na yallut bizu qabeloch ndallu malno enten it's a post na online sites ashole ida tfelgal and qabel illebetin ah and tfelgal ani am fellige fellige ni yaginyut na sint kan fejeb samant mna ወረፋ ወይስ ወረፋ ኦኬ ኦኬ ወይ እየፈለክ ማለት ነው ቅርብ በጣም ቅርብ ያገኘውት ከሳምንት በኋላ ከመኖርበትም ቦታ ሩቅ ነበር እጂ እንት የተመዘገብኩት አንዴ ተመዘገብኩኝ ከዛ እሱን ስታገኝ ነው ባንክ አካውንት ምትከፍተው ኢንሹራንስ ምናምን እና ባንክ አካውንት ሳከፍት እነሱን ሳትመዘገብ ታክስ አይዲ ሳይሰጥ ምናምን ነገር ደግሞ ስራ በጀምሩላ አይከፈልም ስለዚህ ኬኔ ቀል ነበር ሴታፕ ማለት Yeah. Tanta like the gap initially majemmer. I would say Kenya. Mm. All the way. Yeah. Gen ya Berlin ka gabo bwala most of time focus yarakallo e nebero sira le no. Yeah. So endalku software development in katlaye dimension no ndai endalku you think about the bigger picture negerochen ehe optimized done code mezafen na demo you use Amazon tools. እና ኮድ ማረጋለ አማዞን ቶሎችን ተጠቅመ how was that for you already kenya ይጋል አማዞን ቶሎችን ተጠቀመ ነበር ወይስ so yeah so that's why I had to do a lot of catch up ለዛ ነው ሴትል ማረግ documentation አቸውስ እንዴት ነበር no so documentation ማለት internal documentation አለ internal አለ አ እንተው ይያይ ያዩት ነው እንዴ እንደና documentation አለ ግን ደግሞ youtube ቪዲዮዎች አሉ aws ለinternal ቶሎቹ ነው የሚያወ no internal ቶሎች like እነዚህ ቱሎች ምን ተጠቀማቸው already aws ላይ available ነው ነው እና ቀላል ነው እነሱን ስለ ታይም ይወስዳል አኒ I've never used them so getting used to it time ይወስዳል ምናምን ነገር ግን ቲሙ ምናምን like supportive ምናቸው international ነበሩ ቲም እንትኖች አይስ international ናቸው አብዛኞቹ የኔ EMEA ነው like amazon EMEA ማለት europe middle east እና africa okay so ከዛ ተጣጡ ሰዎች ናቸው አይፈልበት they have like specific task ለን አለ ቲማቹ የሚሰራው yeah so የሆነ specific task ሰራችሁ ታል no it's እንትኑ it's a product and ራስን ይቻለ ያ እንትን እንደ amazon አይነት product ነው ገና publicly available ምናምን አልሆነ ያው ሲጋኑ ጠንቀቅፈይ ማለት አለብኝ ndm ምናምንም ሳይም ስለምታረግ ምናምን ነገር ግን እንትኑ በቃ ከproductው ወደ task ይከፋፈልና አዲስ ፊቸር መስራት ሊሆን ይችላል ሜንቴን ማድረግ ሊሆን ይችላል what's the language you use
ለምን ያልተደረገ ተደርጓል ግን ለፐብሊክ አይደል ስሞል ፒፕል ብቻ ስፒክ ስፒክ ዮና ለንት ሰው ፕራይመሪ ኢንተርናቹ ምንድነው ማን ላንጉጅ የምትጠቀሙት ኦሪት አይ ዶንት ኢፍ ዳትስ ፓርት ኦፍ ዘ ኢንዲያ ግን እንትን እንደዚህ ጃቫ ምናምን ነገር ጃቫ ነው ኮድ የምታረው ሪሊ ያፕ ወንሳፍ ኢትስ እንዳልኩ ሮበስት ዮና እንትኖች ለመስራት ጃቫ ኢትስ አሪፍ እና ያ ጃቫ most of the time. What's your favorite language? Now I've gotten used to TypeScript. And I'm all the way into PHP Laravel. Arabic. Lamborghini. Lamborghini Jamal. Yeah, Lamborghini. Tamarte YouTube siastamare nebero Laravel no na. Okay. I mean PHP neber siastamare nebero framework Laravel it's the most like beautiful thing Laravel ani aun legacy amina people say watch aun entin yulinyal aun it's been a while Laravel ka tarama it's become very fast now adala aun betam entin blo I know it's the speed bnamen used to be an issue okay? And I guess now when it comes to like working on a robust system ndalko no it's very scalable ihon entin bizu millions data miimatabet bnamen sihon now it becomes an issue Yeah. ግን አሁን እንደዚህ አይነት ሲስተሞችን ስሰራ ላይክ ባንድ ስኩል ብቻ የሚጠቀሙት ከሆነ that much of traffic በጣም የማይበዛበት ሆነ it's you want to deliver yeah you want to deliver the product quickly እና እነሱ ማለት ከዛ later on I even use Django Python ምናምን ነገር Node.js ምናምን ሞክር ያለው ግን አሁን እዚህ ስመጣ ደግሞ it's pure back end Java ምናምን እንደዛ No, nice. ምን ነው ታረጋው ፕሮጀክት ሲጀምር መጀመሪያ? It's at this project. At this ጀመር you want to engage the customer. Customerዎችን just take them out for the tea, way have a sit down ከነሱ ጋር customerዎች ጋር እና try to understand them. Customer understand ማድረግ በጣም the most important thing ነው. ምክንያቱም it also abides with the characteristics usability. So customer satak kaserraw kejemerkaw mecherisha le yimetaw product yanta melekaket aytekaw yanta product yanta product melekaket so yo melekaket na keep your opinion to yourself mintin dilo min qallido minamne nebere za antin betelay system sin sara minamne neger by the way like requirement gather sinareg inza yalko team levi bobo na susan tibalalich kenya itwana requirements gather sinareg by the way the customer might want this in any fell guys you know keep your opinion to yourself you are not interested ilal anna baka hullum so su lemalet yechekulal anna like yeah hullum hasab inoro aw yeras hasab keep your opinion to yourself it's offensive and then this hilut my friend keep your opinion to yourself my friend don't reach over my friend keep your opinion to yourself in a very polite no I mean anya gwadenyamu shlomunin like they want to like they want to hurt you like tekrenya yeah. like as a joke man yeah. my friend keep your opinion to yourself ilal so ndalku customer mawq and neger na so customer en kawwek bwala you need to have a mutual agreement system uli norach emigabot entnoch le ma requirement delegatku nice na yeah so kaza customerochen kawwekacho bwala betam flexible kenesu ga betam enten konk bwala yo of course professional way engage karakacho bwala nessum they will be very happy to give you the requirements and then so yeah. customer and then they envision something I'm right just aynegruhum betekel about present mark machil swallo lgizaraatochu mayag aynegruhum qofra motat alleba exactly awun gin mitsaraw sira ka customer ge yegenayim arele no so we do have a product manager Yeah, so at this feature development tar kone ka product manager ga mawrat alleb so he is the one who sets expectation kan nasuga yeah ka client ochu ga so which one do you prefer features kan antem yimetal malatno suggestions for features yeah kratum at the end of the day we still do the market research okay yone and client minoren market research insaralle ana kan client ga stick maragan felgem lela mayet slen felge lela client asfelgo ichilal research tesertu አሉ ቲሞች የሚሰሩ በሱ መሰረት ፊቸር እንሰራለን ለኤግዚስቲንግ ክላይንትም እንሰራለን ናይስ ያ አኒ አይ ፕሪፈር ዘ ዋን ወርኪንግ ዊዝ ዘ ፕሮዳክት ማናጀር ምናምን ነገር የሰው ልጅ ከባድ አይ ሚን አይ ኢንጆይ ኢት ግን የሰው ልጅ ዲል ማድረግ ምናምን ነገር ኢት
let me say it takes a lot of energy energy ni osdal bezuna if you have and again it's fun and andani ka customer gam engage arge mecharsha li deliver mtaargacho product aitaw des silacho mnam neger creditun sitosd mnam des silal gen energy betam consume yarega kanatum ndalku customer gam engage karaka wala requirement osdalle kaza demo it's just software masrat no and like teamachu like software misaraw team they need to have these principles software develops yarega. So one of the principles of Amazon is customer obsession. Yeah. So should never disappoint the customer. Should never reach to that point. እዛ ደረጃ ላይ መድረስ የለበትም customer disappoint ማድረግ የለበትም. እና እሱ ደረጃ መድረስ የለበትም. So እንደዚህ software development ላይ በተለይ software-ን ሰሰራ ሊኖራችሁ የሚገቡት principle አለ. ከሰው መሰራው software scalable ነው ብለ ለጀመር ይችላል እንደ ቲም ሊኖር የሚገባ ስለዚህ ሁሌ ኮድ ስጽፍ እነሱን ፕሪንሲፕሎች ታስባቸዋል እና they abide you when you write a code ማለት ነውና ሶፍትዌሩን ከሰራ በኋላ እንትን it's always advisable to have a demo session ከከስተመሮች ጋር ከሶ ፕሮጀክቱ 6 ወር የሚሰራ ከሆነ ማክሲመም ባንድ ወር ውስጥ የሆነ ዴሞ ይደረስክበትን so that the customer can feel very engaged ማለት ነው ከነሱ ፊድባክ መጀመሪያ ላይ ያልሰጡን ሪኳየርመንት ሊሰጡ ይችላሉ ማለት ነው I mean you have to be a bit flexible in the zamana እና so yeah customer engage ከዛ ሪኳየርመንት ሰብስባለ ከዛ ሶፍትዌርን በፕሪንሲፕሎች ሶፍትዌርን ዴቨሎፕ ማድረግ ይችላል ከዛ ዴሞ ሴሽን ይኖራል መጨረሻ ላይ ሃንድ ኦቨር ማድረግ that's how usually do it እኛ ሶፍትዌር ሰንሰር እንተና አርገታ ቃል have you tried AI modeloችን አሁን ቡም ያረጉ ያሉትን only ChatGPT ከዛ ውጪ ኢንተርናል እንትኖችም አሉ ሞዴሎችም አሉ አዎ ነበር አይደል whisper code whisperer code whisperer አለ ጋል ተቀመጡ ኢንተርናሊስት ተቀሙ ለነ ለምሳሌ code issues ምናምን ሲያጋጥማችሁ ChatGPT ጋር መሄድ ይችላልላችሁ I mean ይቻላል ግን ስራ ላፕቶፕ ላይ እንትን ያርጓል ትራክ ያረጋል ሶ ያ እና you need to abide የሆነ ጋይድላይኖች ምናምን አሉ እና ግን ላይክ ቻቲቪቲ ጋር ብትሄድም አይመለስልን ምንም ማለት ነው ምክንያቱም it's like internal የሆነ ነገር ነው ኦ እናንተ መስሩት አዎ internal የሆነ ነገር ነው internal የሆኑ ሳይቶች አሉ you don't share any information on the web ስለ ስራችሁ ምናምን ኖ እኔ maybe it's because እንዳልኩ እኔ አሁን ስታርታፕ ጆይን ያረኩኝ ይመስለኝ አዲስ ፕሮዳክት ስለሆነ ማለት ነው ለክ NDA ማለው ብዙ ገና ፐብሊክሊ ማቬለብል አይደለም ለዛ አብዛኛው መሰራቸው ነገሮች በጣም እንትና ስታክ ኦቨርፍሎ ላይ መጠየቅ ምን አናት ይችላል ኮሚኒቲ ኮመን ኢሹስ ከሆነ መጠየቅ ይችላል ግን ደግሞ እንደንተን ማለት ግን እንዳልኩ ስታክ ኦቨርፍሎ ለምሳሌ ኢንተርኔት ሳይቶች ነው ማለት አለ ለራሳቸው አዎ አሉ ስለዚህ አማዞን ሪሌትድ የሆኑ ነገሮች እና ሁሉ ነገር እና ለዛ ነው አሁን ቻጂፒቲ ምትሄድ ያነሃል አይረዳህ ምናምን ነገር ግን ደግነቱ it's ያው አቺቭ እንድታረግ ይፈልጋሉ ለዛ ደግሞ enabling environment provide ያደርጋል so በጣም ጥያቄ ካለ መጠየቅ ይችላል people respect your thought ምናምን ነገር እና normally idea share ስትደራረግ they don't take it personally like አይኔን አታክ ለማድረግ ፈልጎ ነው ምናምን ነገር እንደዛ አይደለም ሶ ምክንያቱም ደሞ ክሪቲሳይዝም ያደርጋሉ የሆነ ነገር ትክክል ካልሆነ ስትሬት ፎርዋርድ ክሪቲሳይዝ ያደርጋሉ ሶ there's this culture ክሪቲሳይዝ የማድረግ to have a good product እና ደሞ to not take it personally እንጂ think these are good cultures ይበጣ እንጂ አንድ ይሄ ትክክል አይደለም ብለ አሁን ስትናገር so offend የሚሆን ከሆነ ወዴትም አትሄድ እዛው ላይ ነው ኦቨርኦል ሃፒ ነህ አሁን ደስተኛ ነህ ባደረካቸው ዲሲዥኖች በመጣው ፓዝ ዋትስአፕ ነስተላል ግን አይ አም ሃፒ አክቹአሊ ዘ ፋክት ዳት አም ኖት ዱይንግ ሜዲሲን ሜዲሲን ኖ አይ ሚን ኢትስ ኖት ማይ መክሊት አሁን ሜዲሲን የሚሰሩ ጓደኞች አሉ እንጆይ አርጎት ስቲል እየተማሩ ያሉ as I mentioned my god when the meme came na yetamaran talaqo na talaqin
አልጨርሰው አይ ትንሽ 3 ወር ነው 4 ወር ይቀራል ኢንተርን so at least and doctor alan bet ust again yeah so at least I'm happy that I'm not doing medicine and computer science nim moddwal meselenyim join karaku wala at this point you have to give credit to ya le exavier mna men neger it was a coincidence in ya on ba ad youtube ad ya ba youtube ad click ad lezom demo kenya like kala endeza heje mna men neger ya exavier data malbet again it's I'm happy moddo mal meselenyim join arakut I liked it na demo zor biyeni normally retrospective like time you know renya and ande I guess ahun ndiyom once in a month meselenyim kin yani za yalo things were happening tolo tolo selezi I used to retrospect like qomilna like yarakwacho negoroch yemetobatn so far mnam neger what could I have done better mnam neger nessun lemayet mokkralo na ያው አሁን ዞር በየሳየው ኬንያ የነበረኝን ታይም አሚን አይ ማኔጅድ ቱ ዱ አ ሎት ኦፍ ቲንግስ which አሪፍ ነገር ነው አሁን ደግሞ ኢን ላይክ አማዞን ምናምን ነገር ብዙ እየተማርኩ ነው አይ ዋንት ቱ ቢ ፋይናንሻሊ ስቴብል ቶሎ ሶ ኢትስ አየረዳይ ነው ኦፍ ኮርስ ቱ ቢ ፋይናንሻሊ ስቴብል Yeah, I think I was telling you our bullets slim kafle kajodaf again living cost expensive no city yeah I mean it's a little bit expensive again kalila antin demo isha ka US mnamen isha really yeah can you so I'm in general I'd say I'm happy ani demo I always want to be in an environment memarebet adis neger hule memarebet mekanyatum ስታክ አርገ ከቀረ በዚህ በጣም ፋስት ፔስ በሆነ ኢንቫይሮንመንት ውስጥ የተማደርስ ሰውን ተካለን ይያለን አብዛኛው ሰው አሁን ስፔሻሊ ኮምፒውተር ሳይንስ መግባት የሚያስቡ ተማሪዎች የሚጠይቁት ጥያቄ እሱ ነው ያ ያ ተካናል ምናምን ወይ እንማር ወይ is it worth it ከዚህ በኋላ ኮምፒውተር ሳይንስ መማር or programming or I mean it is still worth it like you see let me say this could you have imagined ChatGPT ከአራት ነው ከአምስት አመት በፊት ላይክ ቻጂፒቲ ለኤኒ ጥያቄ ጠይቀው እንደዚህ ሶልቭ የሚያደርግ ኦኬ ኦቨርፍሎ ያ አሚ ስታክ ኦቨርፍሎ ነው ግን ላይክ ኮንቨርሴሽን ኖሮ ምናምን ነገር ኖ ዩ ውድንት ፎርጌት አባውት ዳት ከንተን ከ እንደዚህ ኢንተርኔት በጣም ቡም ከማረጉ በፊት ስለ ኤአይ ሰው ኢማጂን ማያረግ ማረል ሶ ስቲል እኔ አይ ሃቭ ዲስ ቶት ገና አለም ውስጥ በተለይ እንደ ቴክ ሴክተር በጣም ብዙ ዲስከቨር የሚደረጉ ነገሮች አሉ። ገና ስላል ደረስንባቸው አይታዩ ነው እንጂ ግን ሞር ማወቅ በጀመረን ቁጥር ሞር ፊልዶች ይመጣሉ። አሁን there was a time that I was checking prompt engineering የሚባል job አለ። እና so I was checking yearly salary 300 ሺህ ምናምን ነገር አረባክ ሆነ። እና it's basically prompting the AI ማለት ነው። So like who'd have thought about this job ignoral way blo miyasem alena so la malet yefellekut mindinna more mawq majemberin quter technology le technology tetekemen betam bizu neger metatal adadis negoroch metallu e chat gpt normal miyonubet neger awon already normal honal beka yimetallu betam mentnoch malena and isu no bezza mkniyat computer science betamark quter አሁን ወደርክም ጠራም እኮ ከቴክኖሎጂ ጋርም ኮፓፕ ለማድረግ ቴክኖሎጂ ኖሃው ሊኖር ይገባል ሶ አንድ እሱ ነው ኮምፒውተር ሳይንስ በጊዜ ሂደት ብዙ ፊልዶች ኖርታ ሁለተኛ ደግሞ በመተካት ደረጃ አይ ቢሊቭ ሂማንስ ሃቭ ዲስ ላይክ ትሬድ ቴክኖሎጂም ወይም እንትን ማይተካቸው የሆነ ላይክ ዩኒካል እንደፈለክ እንትን የምትልም ሂማን ባህሪዎች አሉ ትሬቶች አሉ ሪፕሌስ ማይደረጉ በኤአይ so nessu skallu dress human beings have selling points to remain what you call it, relevant malet at this stage AI in the treat might be I don't know it's coming gonna maybe in the next 10 years when I'm progress when I to hawnum cuz it's like some of the things yeah still off I guess them dal kono awun lemsali ka client ga communicate marak yeah and AI I mean when you talk to people and dalko bizu gesture targalle body intent yalle esun analyze mareg lichal ichilal gen still again it's going to take now you could be part of that raso awun raso temere you could be part of the generation AI in i guess in short let's say eske 100 amet
ተማሩ መቶ ኮምበዝ ባር ነው ያ ምን በጣም ብዙ ነገር ዲስከቨር ማርስ ላይ ውሃ ተገኝቷል ብለዋል እኮ እዛ ትክክል ነው ሱሪ ውሃ ተገኝቷል መቶ አመት አንተ መቶ አመት በጣም ብዙ ነው አትኖርም እኮ አንተ እዛ ሮጠን ስታርታፕ እዛ ማርስ ላይ ያ ካርዝ ወደ ማርስ ዴሊቨሪ ስለነሰለ ባ ስፔስሺፕ አይት ስፖስ ካላል ሳይክሊንግ መስሉ ስፔስሺፖች ዘጋጁ ሃቭ ዩ ሲን ዳት ሚ black people እንትኑስ ጃይሮስኮፕስ ገብተው እንደዚህ መሽከርከር ምናን አይችሉ ምናን ብለው ጃይሮስኮፕስ ገብተው መሽከርከር አይችሉ ያ ማለት ቢኮዝ ይፈራሉ ካውት ካውት ኤኒዌይስ እና መሰግናለን እዚህ ድረስ ለመጣ ኤክስፒሪየንስን ሼር ስላደረከን ለሰነ ነገር ካለ ምናገም ትፈልጉ ነገር ካለ መልእክት ማስተላለፍ እንትፈልጉ እንደውም ባልደርሷል እንኳን አደረሳችሁ ማለት እንትፈልጉ ሰው ቡሄ ምናምን ደርሷል ፓስታ አለ አ የማን ደጋፊ ነው ለምበለስ ነበር ባይ ዘው እንትነን አይጂ በቃ አልፋስተን ነው ጆኪንግ አ እኔ ማንቸስተር ደጋፊ ነኝ የየትኛው ማንቸስተር ዩናይትድ የሲቲ ዲስቲ ብዙ ነው ያ ግን አይ ጌስ ዘ ላስት ሜሴጅ ውድ ቢ እዛን ይያለ ምናምን መጨረሻ ሊንግሮች ተጠርቶ ማስተላልፍ ፈልጉት መልእክት ምናምን ነገር በቃ ፍላሽ ያረጋግብኝ አይኔ ላይ እና አገስ just I would say follow your passion at any cost አራት አመት ተምሮ አምስት አመት ተምሮ drop out ሚያርጓል ሜዲስ ለምሳሌ እኔ በደና ጊዜ 7 ወር 8 ወር drop out አርጊያለሁ እና ስራም like ገንዘብን ባታገኙበት አስሎ እኔ አሁን ጧት ስነሳ ወደ ስራ ለመሄድ ስራ ሄክቲክ ሊሆን ይችላል ግን ስቲል በሚቀጥለው ቀን ስነሳ እየደብረኝ አይደለም ይሄው ደስ ይያለኝ ነው ይሄው እና ይሄ ታቹ ላይክ ላይፍ ላይ you have to do whatever makes you happy በዚህ በተለይ ሊሚት ባደረገ ታይማችን ላይ just passion and follow ማረግና at any cost ወይ ደሞ ሰዎች ምንም ቢሉ like የፈለገ አይነት criticize of course የሰዎችን criticize መቀበል አሪፍ ነው ግን you just need to follow your passion ማትፈልገውን ነገር ያርክ ከመሰቀይ ምፈልገውን ነገር እና and it's one thing that I say most of the time it's better to be good at something specific than being good at everything አንድ ነገር ላይ ጎበስ ከሆነ so whenever ያ ነገር ሲመጣ ሰዎች oh by the way so ጎበዝ ነው ይላሉ so is di neger le entnal and the same way I was saying like bobon like magician you must in front end na customers ga sin edulla betam proud honen korche kai naga who searches for how to center a div he used to again thanks to templates so gina now bobo is still there so nandalku it's አንድ ነገር ላይ በጣም ጎበዝ መሆን ይሻል ከሌላ ነገሮች ላይ የተለያየ ትናንሽ ነገሮች ላይ ጎበዝ ከመሆን ማለት ነውና yeah so those are the two malikt yalleñ na well there you have it men below mecherasha le qal yaskamtu men below last comment mi yadergalu zi yederesu it's been like 226 bullet i thought altawqem that's the thing we have okay you have made it you have made it so you have made it ulachu comment adgu hasab astet kallachu comments actually drop out algo peace out yeah Ciao. Thank you